ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የስጦታዎቻችን ፕሮግራም ነው። በየሳምንቱ እሁድ በዚህ ሰዓትና ማክሰኞ ደግሞ ጠዋት አንድ ሰዓት ይደገማል። በእያላችሁበት ሆናችሁ ፕሮግራማችን ለምትከታተሉ ሁሉ ጌታ ኢየሱስ ክርስቶስ ይባርካችሁ ማለት እወዳለሁ። እንደዚሁም ደግሞ በዩቲዩብ ከታች በምንጽፈው ጽሁፍ ልታገኙን ትችላላችሁ። በእያላችሁበት ሰላም፣ እረፍት፣ ጤና ለእናንተ ይሁን። ዛሬ እንግዲህ እንግዳ ይዤላችሁ ቀርብ ያለው ሴቶቹን አከታተልኳቸው። አዲዬ ይሰማል? ደስ ይላል። እየጻፉ ሰዎች ባለፈው የሆነ ጊዜ ላይ አንቺን ስጠይቅሽ አልነበርሽም፣ ወጥተሽ ነበር፣ ተወጪ ነበር ምናምን፣ ሌሎችም ዘማሪዎች ጋር ምናምን ስደውል አልተገጣጠምንም ከሴቶቹ ጋር ማለት እና ምነው ሴት ዘማሪ የለም ወይ ምናምን ይሉኝ ነበር። አሁን ደግሞ ይመጣል። ባለፈው ሳምንትም ደግሞ በረከት ነበረች። እንግዲህ እያለን ደግሞ እንሄዳለን እየቀላቀልን። ደስ ይላል። ያላኖች እየተሰለፉ ነው። አሜን አሜን። አዲዬ ጌታ ይባረክ። ቆይታችሁን ከኛ ጋር እንድታደርጉ ጋብዛችኋለሁ። ከዚች ከተወደደች ከእግዚአብሔር ሴት ጋር ደግሞ አብሬ ቆያለሁ። በጣም ነው የምንወድሽ ታውቂያለሽ። እኔም በጣም ነው የምወዳችሁ እዲዬ። በጣም ማከብራችሁ። እኛም እንደዛው ስለጋበዛችሁኝ በጣም ነው ማመሰግነው። አዲስ ተባረኪ ተባረኪ። እግዚአብሔር ባንቺ በሰራው ስራ በጣም ደስ ይለናል። ተጽናንተናል፣ ፊቱን አይተናል። ጌታ ይባረክ። ደግሞ ገና ብዙ ይሰራል እግዚአብሔር። አሜን። እግዚአብሔር መልካም አምላክ ነው። ስደውልልሽ ምን ነበር ያልሽኝ? ያው እኔ ግን ይደነ ተፈራለሁ
እውነት ነው ካሜራ በጣም ነው መፈራ። ካሜራው ጠፋውን እናውራ ብትይ በጣም ላውራ እችላለሁ፣ ግን ካሜራው ካለ አፌ ነው ይዘጋል። እንግዲህ ጌታ ይርዳኝ። አሜን። ዞር ዞር እናድርገው ካሜራው ወደ ሰው እናድርገው። እና አይዞሽ አትዬ ችግር የለውም ምናምን አልኩሽ። አዎ በጣም ነው መፈራው ምናምን አልሽኝና ምንድን ነው የሚሰማሽ? እስቲ ምን ታስ ስለምታስብ ይሆን ምናልባት? አዎ ማለት ያው ካሜራ ኖርማሊ ካሜራ ሲቆም አጠገብሽ የሆነ ፍርሃት ነገር አለው። በቃ አሁን ዝም ብዬ ከሰው ጋር ቁጭ ሻይ ስጠጣ ቤት ውስጥ ምናምን በደንብ ነው የማወራው፣ ግን እንዲህ ካሜራ የሆነ ሰው ኖሮ ምናምን ማውራት በጣም አልችልም። ምንም ነገር አልችልም። እንደውም ቀጥ ብዬ በጌታ በኢየሱስ ሰላም እላቸዋለሁ። የሆነ መዝሙር ነው ከማምና አልችልበትም፣ ይጠፋብኛል። ላብላብ ይነኛል። ግን ያው ግዴታ ለህዝቡ መልዕክት ማድረስ ስላለ አለብሽ። አዎ እንደዚህ ረጅም ተናገርኩ ያለሽ ያለ ጥያቄ እንዳትጠይቂኝ። እሱማ አይቀርልሽም አትዬ፣ ጌታ ደግሞ ይረዳሻል። እንደዚህ ረጅም ተናገር ያለ የምትይበት ቀን አለ የምታስታውሽ? ወይ በጣም እውነት። አዎ ተመቀር ያለው እንደውም ተጠርቼ አንቺ የፑልፒት ሰው የመድረክ ሰው አይደለሽ፣ አትሊስት የሆነ ነገር ተናግረሽ ግቢ ሁሉ ተብያለሁ። እውነት ነው። በጌታ በኢየሱስ ስም እንዘምራለን ብዬ ነው የምገባው። ከዛ ወረድኩ በኋላ በቃ እንደ ኧረ አንቺ ጉባኤውን እንኳን ፍቺ እኮ ንግግር እኮ ጉባኤ ፍጠ የእግዚአብሔር ቃል ተናገሪ ሁሉ ተብዬ አውቃለሁ። እና ትንሽ ለማሻሻል ሞክረሻል። ጌታ ደግሞ ይረዳሻል፣ ጌታ ይረዳሻል። እና እንትን ነው በባህሪሽ እንዴት ነው ወሬ ራሱ ኖርማል ስታወሪ ይሄ ቁርጥ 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 የማድረግ ነገር አለ ቢስቲ ነበረ? አልችልም። አሁን ማለት እኔ እድለኛ ነው ላለው ሰው እንዲህ አሁን አቀላጥፎ ነገር አጣፍጦ የሚናገር ሰው እውነት እግዚአብሔር ረድቶታል እላለሁ። አንዳንዴ ጌታን እንደውም ለምንድን ነው የመድረክ ሰው ያደረከኝ? እዛ ጋ እኮ በጣም መናገር መቻል ያለበት ሰው ነው የሚቆመው። እኔ መናገር አልችልም። ተናግሬ ኢቭን ቤት ውስጥ ተናግሬ እንኳን ማሳመን አልችልም። እውነት የሆነ ነገር ራሱ መናገር ያቅተኝና እምባዬ ሁሉ ይመጣል። አንዳንዴ እውነት የሆነውን ነገር ለአንቺ ውስጥ ለመክተት ራሱ በጣም ተቸግሬ ወይም አጥነቸው ምን ማለት እንዳለብኝ ከመምጣትሽ በፊት እንጂ እንደዚህ ቁጭ ብዬ አንቺን ለማሳመን ፍጹም ጊፍት የለም፣ ጊፍት የለም፣ ስጦታ የለም። እውነትሽን ነው። ንግግር የሚባል ግን ቤተሰቦቼ ጋር ስትመጪ አሁን ሶስት እህቶች አሉኝ። በጣም ተናጋሪዎች ናቸው። በጣም ተናግረው አሳማኞች፣ ረቺዎች በጣም አይል። አባቴ አስተዳደግ ላይ እንዴት ነበር? ለምሳሌ አንዳንድ ቤተሰብ ሲያሳድግሽ፣ ያው እንግዲህ ክፋት አይደለም፣ ልጅ በጨዋነት ማደግ አለበት ተብሎ ስለሚታሰብ የእኛ ሀገር ባህል ደግሞ አለ አይደል? ውጪ በጣም ነፃ ሆነው ይደጉ ብለው ያስባሉ። እኛ ሀገር ደግሞ ስነ ስርዓት ያዝ፣ እንደዚህ ማድረግ አለብህ፣ አንተ ዝም በል፣ ልጅ አያወራ ምናምን ይባላል። በአንቺ ታይም ምናልባት እህቶችሽ እንግዲህ ያወራሉ፣ አንድ ላይ ያደጋችሁት፣ ስለዚህ ምናልባት ተፈጥሮ ይሆን ወይስ ምን ተብዬ አድቄ አላቅም። እኛ ቤት አባታችን በጣም ፍሪ ነው፣ በጣም ነፃነት አለ፣ እንድንናገር ይፈቅዱልና። እንደውም የድሮ አባቶች እኮ አይፈቅዱም ዝም በል እያሉ ነው አሁን እንደ አልሹ። እኛ ቤት ግን እንደዛ የለም። በጣም በነፃነት ነው የምንፈልገውን ነገር እየተናገር የምንፈልገው ቦታ እየሄድን ነው ያደግ ነው። ደግሞ አስተዳደግም ሀረር ውስጥ ስለሆነ ከብዙ ተናጋሪ ሰዎች ጋር ነው አብሬ ያደግኩት። ግን በባህሪ በቃ አልችልም ያለመቻል የምትፈልጊ? አዎ ዝም ማለት ነው የምትፈልጊ? በቃ የሆነ ነገር ቁርጥ ቁርጥ አጭር አጭር ነገር ነው የምትፈልጊ? የሆነ ነገር ብቻ ጠንከር ያለ አጭር ነገር ጥዬልሽ ዝም ብልሽ ያለኛል። ከዛ ስትጠይቂኝ ይጨንቀኛል። የሚቀጥለው ምንድን ነው መናገር እያወቅኩት መናገር እየፈለግኩ ግን ኤክስፕረስ ማድረግ መገለጣችን ግን ሳስበው በቃ ንግግሮች አንቺ ዝማሬዎች ይመስሉ ይሆናል። በቃ አይደለሽ? አዎ እዛ ጋ ነው የሚገለጠው። እውነት? አዎ በዝማሬ እኮ እየተናገርሽ ነው አይደል? እግዚአብሔርን ትልቅነት፣ እግዚአብሔርን መልካምነት እየነገርሽ ነው። ከባለቤትሽ ጋር አስ እንዴት ነው? አትቸገሪም? ለምን ምናምን አይልሽም? አስረጭ ምናምን። እንደውም እሱ እየመከረኝ ብዙ ነገሮች እየደፈርኩ መጥቻለሁ። በፊት ከእሱ ጋር ስገናኝ እንደዚህ አይደለሁም እና ይቆጣኛል። አንዳንዴ መናገር ያለብሽ ቦታ መጠንከር አለብሽ እኮ እንደዚህ አይነት ከባባድ ነገሮች እኮ ወደ ህይወትሽ ሊመጡ ይችላሉ። ቻሌንጅ አድርገሽ ማለፍ አለብሽ፣ ማስረዳት መቻል አለብሽ። መድረክ ላይ ስትቆሚ ደግሞ መናገር ማስተላለፍ ያለብሽ ነገር ማስተላለፍ፣ ዘምረሽ ብቻ ለምን ትወርጃለሽ? በጣም በዚህ ጉዳይ ይመክረኝ ነበር እና እሱ ከተናገረኝ በኋላ እንደውም ድርጊቱን እያስተካከልኩ ለውጣለሁ። በጣም በጣም ደስ ይላል። በጣም ደስ ይላል። ጌታ መልካም ነው። እንደዚህ ጌታ ተናግሮሽ ሳትናገር የተመልስሽ ወይኔ ምናምን ያልሽባቸው ጊዜያቶች ብዙ ይመስሉኛል። በጣም ሳልናገረው መጣው ምናምን በጣም ብዙ የሚቆጨኝ ነገር አለ አይደለ? እግዚአብሔር መልካም ነው። እንዴት ነው የመጀመሪያ ቀን አገልግሎትሽ ላይ ወጥተሽ ስታገለግ ቸርቹን ታስታውሻለሽ? ያገለገለሽበትን መጀመሪያ? አዎ ታስታውሻለሽ? አዎ ቸርች አይደለም ማለት ሶሎ የቆምኩበት ነው ወይስ ኳየር? መጀመሪያ አገልግሎት መጀመሪያ ኳየር ነበርሽ? እንዴት ኳየር? እንዴ እውነት? የት ነው የት ቸርች? እኔ ተወልጄ ያደኩት አሰብ ተፈሪ ነው።
ነው እንዴ? ያሰበ ተፈሪንጅ ነሽ? ተፈሪ የጭሮ ልጅ ነኝ። ተይ እንጂ። እሺ፣ ከዛ ምድር ነው ጌታ ያነሳኝ። ቀድሞ ወደ ጠየቅሽ ልሂድ ወይስ? እሺ፣ ሁለቱንም መልሽ። ያኔ እንግዲህ ኳየር በኳየር ውስጥ አገለግል ነበር። የት ቸርች ነበር? መሰረተ ክርስቶስ። እሺ። እና በጣም እየተደበቅኩ ነበር ማገለግለው። ማለት እኛ ያው ቤተሰብ በጌታ አይደለም። እሺ። የኔ ታላቅ ነበረች በጌታ፣ እሷ ነበረች የመሰከረችልኝ። ግን ያው እየተደበቅን እሷም አይፈልጉም። በስንት ዓመትሽ ነው ጌታ ነገኝሽ? ወይ ልጅ ነኝ። ልጅ ነበርሽ? አዎ፣ 13 14 ኦ ልጅ ነሽ በጣም። በዛ እድሜ ነው በዛው ነው ወደ ጌታ ቤት የገባሁት። እና ኳየር አገለግል ነበረ። በኳየር ውስጥ እያገለገልኩኝ ሙሉ አይደለም የማገለግለው፣ ማለት ቤት ስለማይፈቀድልኝ እየተደበቅኩኝ የሆነ ቦታ ልሂድ እያልኩኝ ምናምን ሂጅ የማገለግለው። እና ኳየሮች በጣም ይረዱኛል፣ ያው ስለሚፈልጉ ይፈልጉኛል። እና ትሬኒንግ ስላደረግ ዝም ብዬ ሄድና አንድ መዝሙር ነው አቆማለሁ። እንደዛ ነበር ማገለግል የነበረው። እና መዝሙሮች ነበሩኝ፣ በጣም እጽፍ ነበር። ጌታ ይሰጠኝ ማለት ነው። በጣም የሚገርም መዝሙር እጽፋለሁ እና በዛ ሁሉ ቻሌንጅ ውስጥ እያለፍኩ ማለት ነው። ቤት አይፈቀድም፣ በቃ ጴንጤ የሚባል ስሙን መጥራት አትችም፣ በቃ ቤት ውስጥ ሀርድ ነው። ግን በቃ መጽሐፍ ቅዱስ አነባለሁ፣ በዛ እድሜ እጸልያለሁ። እና አትጸልይ ሁሉ ስባል ትዝ ይለኛል፣ ሽንት ቤት ሁሉ እየገባሁ እጸልያለሁ። በቃ እኔ ጌታ ማለት ምን እንደሆነ አላውቅም፣ እግዚአብሔር ራሱ ምን እንደሆነ በማላውቅበት ጊዜ ግን በቃ ጸጋው እያበረታኝ ሽንት ቤት ሁሉ ያጸልይኛል። ሽንት ቤት የተቀበልኳቸው መዝሙሮች ብዙ ነበሩ። ኩሽና ውስጥ ሽንኩርት ስከትፍ ምናምን ሁሉ እቀበላለሁ። እና እናቴ አንዳንድ ጊዜ እንዴ አንቺ እስቲ ዝም በይ፣ ሽንኩርት እየተከተፈ እኮ የእግዚአብሔር ስም አይጠራም፣ እስቲ ዝም በይ ትለኛለች። አስታውሳለሁ በቃ ስቄ ዝም ብዬ ማት መዝሙሮችን እንደውም ኩሽናና ሽንት ቤት ነበር የምቀበለው። እንደዛ የሆነ ለኳየሮቹ ትሰጫቸው ነበር? እዛው ያለው ለኳየሮች እሰጣለሁ። እና እኔ እንዳልኩሽ እየተደበቅኩ አንዳንዴ ነው እጅ የማገለግለው። ከዛ መዝሙሩ ይዘመራል። ሲዘመር ከዛ ይሄ መዝሙር ግን የማን ነው ምናምን ይባላል። ሲባል ኧረ እኮ አዲስ እኮ ምናምን እያሉ ይላሉ። እና ከዛ በቃ ለምንድን ነው በደንብ ማን ይዛት ምናምን ይባላል። ከዛ ቤተሰቦቿ በጣም ሀርድ ናቸው አይፈቅድላትም እኮ ምናምን ይላሉ። እና ለምን እኛ በቃ ሄደን አስፈቅደንላት በቃ ስጡን ለምን አንላቸውም? እንዴ በቃ እሷ የኛ ናት እንሂድና እናስፈቅድላት። ኳየሮቹ ናቸው ኳየሮችን አንድ ወንጌላዊ ነው እና እዚህ ነው ያለው እሱም ማን ነው የሚባለው? ወንጌላዊ ፈጣን ይባላል። በጣም ዋጋ ከፍሏል ከኔ ጋራ። እውነትሽን ነው? በጣም በጣም ወደው አባቴ ነውና የሚገርም አብሮኝ ይጸልይ ነበረ። በቃ መንፈስ ቅዱስ በሱ አሳድጎኛል። እውነትሽን ነው? እና አባቴን ሄዶ ያናግረዋል። ልቀቋት በቃ እንዴ በቃ ታገልግል ይለዋል። እና ድፍረት ራሱ ደስ ይላል። በቃ ሰጠዋችሁ በቃ ውሰዷት፣ የኔ አይደለች በቃ ውሰዷት አለ አንድ ቀን። እውነትሽን ነው? አባቴ ማለት ነው። እሺ። ከዛ በኋላ ነው ተፈትቼ በሙሉ በቃ ሄጄ ኳየር ማገልገል የጀመርኩት። ግን መዝሙሬ ከዛ በፊት በቃ እግዚአብሔር ይባርከው ወንጌላዊ እያየን ከሆነ እስቲ እና በጣም ታግሏል ብታይ ለማውጣት። አዎ እያየሽ ከሆነ ንገሪ። በጣም ፈጥዬ በጣም ነው የምወደው በጣም ነው የማከብረው። አንተ በህይወቴ ትልቅ ምስክርነት ያለ ሰው ነህ፣ እግዚአብሔር ለኔ የሰጠ ወንድሜ አባቴም ነህ። በጣም ነው የምወደው። እግዚአብሔር ብድራትን ይክፈልልህ። አሜን አሜን። ደርሶ በጣም አብሮኝ አምጧል በብዙ ነገርና። አዎ እዚህ ምን እንገናኛለን? ከመጣ እዚህ ነው የሚኖረው። እዚህ ነው የሚኖረው። አዎ እና ኳየር በቃ ገባሁ። እሺ ገባሁ። በቃ ጌታን በቃ እኔ እንጃ ያ ፍቅር አሁን አለኝ እንዴ? በጣም ነው ጌታን የምወደው። እና ርቦኝ አገለግለዋለሁ። በቃ ጫማ አልልም ልብስ አልልም። እንግዲህ ያው ቤተሰብ ስለማያምን ብዙም ኬር አያደርግሽም። ጴንጤ ነሽ በቃ። አዎ ልክ ነው። እና በጣም ሀርድ ወይ ነበር የማልፈው። እንደዛ እያገለገልኩ አንድ ቀን በቃ መዝሙሩ ዝም ብሎ ይዘምራል። ለምን አደርጋለሁ? ለኳየሮች መዝሙሩን እሰጥና ወይ ሶሎ ሆነ እኔ ከኋላ ላለሁ ብቻ። እግዚአብሔር ምን አለፋሽ ብዙ ሶሎዎች አሉ ከፊቴ ኤክስፔክት የሚደረጉ ቸርች ውስጥ። እነሱን አልፎ እግዚአብሔር እኔ ጋር መጣ። አንድ ቀን አንድ አለም ፀሐይ የምትባል እህት አለችና አሁን አሜሪካን ሀገር ነው የምትኖረው። እሷ ታገባ ነበረ። እሺ ታገባ ነበር እና ሶሎም አልወጣውም ዝም ብዬ ያው እንዳልኩሽ ከኋላ ነው የምቆመው። እንደዚህ አዲስዬ በእናትሽ ሰርጌ ላይ ለምን አዘምሪ ማለችኝ ስትል ያው ብቻዬ ስላታ ረኔ አላረገውም አልኳት። ውይ በእናትሽ በአንድ መዝሙር እራት ላይ እንደው በእናትሽ አለች ስትለኝ፣ ከዛ አሁን ሰርግ ላይ እንግዲህ ልብስም ጫማም ያስፈልግሻል፣ እሱም አንድ ዳገት ነው ለኔ። ከዛ እኔ አሁን ምን ለብሽ ሰርግ ነው ያው ምን ምን ለብሽ? ኧረ በስመ አብ እኔ አልፈልግም አልኳት። ሰው ወደሽ ነው ሰርግ ላይ ትመጫልሻል? አዎ አልኳት። ከዛ ሰርጓ ሆነ ማታ አራት ላይ ጥግ ላይ ተቀመጥኩት። ከዛ ላስተናጋጁ ነገረችውና አዲስን ጥራት ትዘምራለች አለችው። አንቺ አልዘምርም ብለሻል? ምንም የተዘጋጀሁትም ነገር የለም ምንም እኮ በቃ እሺ ፈጠጥ ብላ አስጠራችኝ ማለት ነው። ሰው ራት ግጥም ብሏል። መጣ ምንድን ነው ስላት፣ እንዴ
ተነጋግረን ይላል እንዴ አዲስ ይያለች እዛ አዲስ ምናም ተብሎ በማይክ ነው የተጠራው ወጣው ልጁ ኪቦርድ የሚጫወትልኝ ልጅ ጎበዝ ነው ጓደኛዬ ነው አንድ መዝሙር ዝም ብዬ አስያዝኩትና ቆሽ ከዛ በቃ እሚገርም ጊዜ ሆነ እኔ ራሴ እስክደነግጥ ድረስ የቤተክርስቲያን ሽማግሌዎች አብያተ ክርስቲያናቶች ሰርግ ነው በጣም የተለያየ ከተለያየ ቦታ የመጡ ከተለያየ ሀገር የመጡ ሰዎች በብዛት አሉ በቃ ጌታ እዛ ጋር ነገር ሊያወጣውም ስለፈለገ እዛ ጋር ተገለጥኩኝ ማለት ነው ከሚዲያ እች እንደው እንደዚህ አይነት ልጅ እንደው በስማም ተባለ የዘመርሽ መዝሙር ታስተውሻለሽ አዎ አስተውሻለሁ ምን ነበር ዘመርሽ ስግደት ይሄው ስግደት እስኪ ዘመር በጌታ ይፍት አሁን ማለት ረጅም አመት ሆነው ጣሽ አዎ ረጅም ይሆን አላትረሽዋለሽ አዎ እንደዛ አይነት መዝሙር ነው ለሱ ብቻ ነው ለልታ ለሱ ብቻ ነው ለልታ ያሰረኝን ጠላቴን ጭንቅላቱን ለመታ ነው ግን ያንቺ ነው ፓወርፉል ነው በጣም ያንቺ ነው በቃ ሰው የራሴ ነው እኔ እኮ ነገርኩሽ እኮ በጣም ይገርማል ልጆኛ ነው በጣም በእውነት ይገርማል እሺ ከዛ በጣም ገረማቸውና በቃ ሚኒ ሶሎ መስጠት አለባት አዲስና ምናምን ተባለ ግን ያው የቤተክርስቲያን ሽማግሌዎች መሳተክሶስ ነው ያደኩት ያው ብዙም እንዲህ አይለኩሽም በዚህ አይነት ነገር ውስጥ ያለው አስረዘምኩት እንዴ አላስረዘምሽው ማለት ነው ከዛ በኋላ የሆነ ልጅ ጠሌናልኩ ከመጀመራችን በፊት በቃ መፈታት አለ በመናገር አለባ ብለ ጠሌናዲ በቃ ሆነ ማለት ነው አሁን እኮ ያው ጸሎታችን ተሰማ ማለት ነው እግዚአብሔር ይመስገን ብቻ ሃርድ ነገር ነው ከዛ በኋላ ማል መውጣት አልቻልኩ መጨረሻ ላይ ምን ሆነ መሰለሽ ከዚህ ሀገር ጊታር ሊያስተምር ቤተክርስቲያን የሆነ ሰው አሳይን አርጋ አመጣችሁ ማለት ነው የተወሰኑ ልጆች ሴሌክት ተደርገው ጊታር እንዲማሩና ያው እንዲያጅቡ ማለት ነው ካኔ በፊት አሉ ብዬሻለሁ በጣም ቸርች ውስጥ ቸርች ጥሩ ነገር ያላችሁ አዎ ብቻቸው ሶሎ ተብለው የሚተቀመጡ ልጆች አሉና እኔ ብቻ የዛን ቀን ቸርች አልቀርም የሚገርምሽ በጣም ታማኝ ነኝ እመጣለሁ የዛን ቀን ግን ማስተዋቂያው ሲነገር እኔ አልነበርኩም ለምን እንዳልነበርኩ አላውቅም ማስተዋቂያ ተነግሮ ጊታር መለማመድ የምትፈልጉ ልጆች ወደ ኋላ ቆሩና ተመዝገቡ ተብሎ አንቺ ጊታር መማር በጣም ነበር በጣም ኢንተረስቷል ምክንያቱም እኔ ሙዚቃ ውስጤ ስላለ ማለት እሺ ከዛ አመለጠኝ ማለት ነው ሳልመዘገብ ሌሎች ሁሉ ተመዝግበዋል ከዛ በነገተው ስመጣ ሙዚቃ እኮ ይሁንና ተመዝግበው እኮ ትሬኒንግ ያደረጉ ነው አንቺ ለምን እንትን አላልሽም ሲሉ እኔ እኮ አልሰማሁም በቃ መዝግቡኛ ስለ አያለፈሻል በጣም አዘንኩኝ እግዚአብሔር በቃ አይፈልገኝም ማለት ነው ይሄንን የሚያክል ነገር ካስመለጠኝ ምናምን ብዬ አዝኜ ከዛ እዛ የሚማሩት ልጆች አው አንድ ኮሌጅ አለች እኮ እሷ እኮ ምናምን ይሉታል ለልጁ ማለት ነው እሺ ለሚያስተምረው ልጅ ማናት ያ እንደዚህ ትጥራና አስቲ ቀስ ብለህ ደብቀህ አስቲ ይያት ምናምን ይሉታል እሺ ከዛ ጠራይ ልጁ ከዚህ ከአዲስ አበባ ነው የሚጠየው ራስ ይባላል ራስቲ ዘምሪ ብሎ ጊታር ይዞ አንድ መዝሙር አስታውሳለሁ እሱን ሰጣሁት ከዛ ይዘምራል በቃ ብቻ እግዚአብሔር ሊረዳኝ ስለፈለገ መንገዴን ያቀና ነበርና በቃ ልጅ ማልቀስ ጀመረ ጊታር እየመታና ቲቪዬ አንቺ ነው ታዲያ ሳይንስ ያረጉኝ የቀሩት አለኝ አይ እኔ ኩነሱ አይደለም ምን አንተ ስንት ስትል አልነበርኩ አንቺንማ በድብቅ ካለኝ ታይም ላይ ቀንሽ ማሰጠናል እኔ ሽማግሌዎች ይቆጣሉ እነሱ ሳያውቁ ስለው እኔ አሳመናቸዋለሁ እሺ በቃ እግዚአብሔር እሱን ተጠቀመልኝ ማለት ነው ሙዚቃውን ጀመርኩ እሱ መዝሙሮችን ሲያይ ሲያስተምትን ሲያደርግ ኤዲት ሲያደርግልኝ ጌታ መንገዱ ይገርማል ከዛ ሚኒ ሶሎ አላልኩሽ ሚኒ ሶሎ ላይ ቅዳሜ ወጣቶች ፕሮግራም ላይ ይዞ ይቆም ጀመር ብቻዬ ማለት እሱ ጊታር ይዛል እኔ እዛ አጠገቡ ቆማለሁ እዘምራለሁ በቃ እግዚአብሔር እንደዛ እያደረገ መንገድ ይከፈታልኝ አሜን መጀመሪያ ያገለገልኩት ሰርግ ላይ ዋው ደስ ይላል በጣም ቤተሰቦች አሁን በጌታ ናቸው አዲስ ማለት ያው እናቴ እዚህ እኔ ጋር መጣ ጌታና አግኝታለች ግን እዛ ውስጥ መለስ ያው አዎ መያዝ አለባቸው ነው ታላቅ እህቴ በጌታናት አንድ ድሜኔ ታላቅ ፊንላንድ አለች እሷም በጌታናት አንድ ታናሽታለችኝ እሷም ታቃለች ያው ወስኖ የመምጣት ነገር እውነት ነው ጌታ ያሳልፈው ደግሞ ጌታ ይሰጠኝ መልካም ነው ጌታ ዝማሪዎች ሲሰሙ ምን ይላሉ አሁን ማዘር ምን ይላሉ ወይ በጣም ነው የምትነካው እንደውም የሚያስቀም ነገር አላት አንዳንዴ መዝሙሬን ተሰማልች አንድ መዝሙር ትዝ ይለኛል መዝሙሬን በጣም ታዳምጣለች ስለ እንትና ነበር የዘመርኩት ስለ ሄ አይነ ስውር በርጠሚዮስ ሙሉ ታሪኩን እሱ ነው የዘመርኩትና በካሴት ተቀርጾ አንድ ቀን ስም ዩስቲምናን ብለው ሰጧት ማለት ነው ቤት ውስጥ ተከፍቶ እየሰማችሁ እንግዲህ እንዲህ ይላል መዝሙሩ ያው መንገድ ላይ ወድቄ ሰው ሁሉ አልፎ ይህን ሳንቲም ሲሰጠኝ እንዲሆኝ ተቸግሬ ምናምን የሚል ነገር አለው ቁጥሩ እና መዝሙሩን ሰማችሁና ዝጉት እሱ መዝሙር አለች ተዘጋ እሷን ጥሯት አለች መጣው እኔ አለች እስቲ ጠይ እሷን ብቻ ጠይቁልኝ የት ነው ተርባ
መንገድ ላይ ወድቃ ሳንቲም ብለምለው ስሜን መታሰድበው ቅርብ ጠይቁ የት ነው ታማ ነው ያላስታመምኳት እዚህ ታማ ሁለት ወር አንዴ ታማ ይተኝ ይችላል ሁለት ወር ታማ ብትተኛ ደምን ባል እሺ እዚያ ድርሽ ያዝዬ ተሸክመ የት መንገድ ላይ ወድቃ ነው እሷ ጠይቁን ይተርባል ሳንቲም ብጠይቀው እንባዋ ለቀቀችዋለች እንዴት ብዬ ማዝፈረቻለችኝ እንዳታስረጅኛለች የት ቦታ ነው የመጽሐፍት ቅዱስ ታሪክ ነው አታውቅም እሷ ምን ብቻ ይሄን ብቻ ታይቁ ደስ ይላል መዝሙሩ አለች ግን እኔ ተርባ የት ነው ያላበላዋት አለችና የሆነ ወንጌል ላይ መጥቶ ከዛ በኋላ እሱ እኮ አይደለም ብሎ እንደገና መጽሐፍ ቅዱስን አምጥቶ አንብቦላት አሁንው እንደይና ምንድነው እኔ ዋዘር ወጣው ነው ያስኩት አሁንና ግን ተሰማለችና አንዳንዴ ስዘምር ተሰማኝና ግን ልጅ ይሄን ነው መዝሙር ግን በቃልሽ ነው የምትጪው ትለኛለች ማሚ ደስ ይላሉ በጣም እና ደስ ትላለች በጣም እና የአዲስ አምላክ ትላለች አንዳንዴ በቃ አንዳንዴ የሆነ ህል ሁሉ አስፈጭታ ቤቷ ተካስከበት ልጅ ጻል እጅሽን ጫኝ እንዲበረከት እጅሽን ጫኝ በትለኛለች እና ታቃለች እውነት ነው እውነት በቃ ህይወቴንም ታቃለች በእኔ የሆነውን ነገር ታያለች በጣም አንዳንዴ ጊዜ ዙሪያቸውን የመፍራት እድሜም ስላለ ሰው ምን ይለናል የት እንቀበራለን ምናምን ይላሉ አንዳንዴ ቤተሰቦች የት እንቀበራለን ይሄ ቀብርን በማዕረግ ማረግ የሚፈልጉ ሰዎች አሉ። በቃ ዋናው ሰው እንደዛ አይነት ሰው በቃ የዘላለም ህይወት የሚባለው ምናምን እግዚአብሔር ግን ይረዳቸዋል። እግዚአብሔር መልካም ስለኛ መልካም ያደርጋል። እውነት ነው። ጌታ መልካም አምላክ ነው። ሌላው እስቲ ወደ ትዳርሽ ልምጣ። ስንት ልጆች አሉሽ? ያው ቀድም ስለባልሽ ስለወራን ማለት ነው። ሁለት ልጆች አሉ። ስንት አመት ናቸው? አሁን ወንዱ ግንቦት ላይ ግንቦት 27 6 አመት ነው። ሴቷ አሁን ከትላንት ወደ 4 አመት ነው። እውነትሽን እንደዛና ክብረሽላታል። የመጨመር ፕሮግራም አለሽ? ከሰጠኝ ጌታ? አዎ። እውነት ስንት ልጆች ብትወልጂ? ሁለት። ሌላ ተጨማሪ 4። አይ አንቺ አውቀሽበታል። ሴትነትና ጌታን ማገልገል ምን ይመስላል አዲዬ? ሴትነትና ጌታን ማገልገል ትንሽ ይከብዳል። በተለይ ትዳር ይዘሽ ከሆነ ቤተሰብ ኃላፊነት አለ፣ ልጆች አሉ፣ የቤተሰብ በርደን አለ። ያን ሁሉ ተሸክመሽ ነው የምታገለግለው። ግን ምንድነው ጌታ የሚረዳሽ ሰው ከሰጠሽ አገልግሎትሽ ይወጣል። ሴትነትሽ አገልግሎትሽ ነው። ልክ ነው። በቃ አብሮሽ ያለው ሰው የሚረዳሽ ሰው ይወስነዋል። አሁን እኔ ለምሳሌ ካገባው በኋላ ነው አገልግሎቴ በጣም እየወጣ ያለው። እንዳገባው ማለት ከሱ ጋር ስገናኝ ነግሬዋለሁ፣ እኔ አገልጋይ ነኝ እንደዚህ ወጣለሁ፣ ልጆች ትቼብል ወጣ እችላለሁ፣ ይሄን ነገር መቀበል አፎርድ ማድረግ ትችላለሁ ይችላል። አዎ ብሎ እኔ ገባውና እንደገባው ጌታ ይባርከው፣ ዘመኑን ይባርክ። በጣም ነው የሚያገለግል። እውነቴን ነው የምልሽ። አሁን እኔ ባሌ ስለሆነ አይደለም፣ በቃ ሴት አገልግሎቴ እንዲወጣ በሰዎች ዘንድ ሞገስ እንዲሆን ከመጸለይ ጀምሮ ቤተሰብን ሃንድል ከማድረግ ልጆች ከመያዝ ኢቭን ሽንኩርት ቲማቲም አሁን እሱ ሁሉ ገዝቶ ከመሸፈን ጀምሮ በጣም የሚረዳኝ ወንድም ነው። ስለዚህ ሴትነትና አገልግሎት ብቲ በቃ በሴትነቴ አገልግሎቴ ሰክሰስፉል ሆኗል ነው። እግዚአብሔር ይመስገን። ጌታ በጣም በብዙ ረድቶኛል። ጌታ ይባረክ። ኦ እዚህ ምድር ላይ በጣም ምን አይነት እድለኛ ሰው ነው ምትዩ? ምን አይነት ሰው ነው አዲዬ? እድለኛ ሰው ጌታን ያገኘ ሰው። አሜን። ከሞት ወደ ህይወት የመጣ ሰው፣ እግዚአብሔር ምህረት ያደረገለት ሰው። አሜን። ይሄ ሰው በጣም እድለኛ ነው። ምክንያቱም ብዙዎች አሉ፣ ባለሀብቶች፣ ብዙዎች ባለጠጎች፣ ብዙዎች እውቀት ያላቸው ያልተጠሩ አሉ። ኢየሱስን በገንዘባቸው ማግኘት የማይችሉ ሰዎች አሉ። እውቀታቸው በእውቀታቸው እሱ ማግኘት የማይችሉ ሰዎች አሉ። ሁሉ ነገር ሞልቶላቸው ግን የነገር የጎደለባቸው ሰዎች አሉ። በዚህ ምድር በጣም ሰክሰስፉል እና እድለኛ ሰው ነው የምለው ጌታን ያገኘ ሰው። አሜን። ጨለማ ይበራለት። አሜን። ሲኦል የተዘጋለት ሰው። አሜን። እሱ እድለኛ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በህይወት ዘመኔ በቃ በዚች ምድር ቆይታዬ በጣም እንዲህ አድርጌ ባልፍ ደስ ይለኛል። ይሄ ልቤ ውስጥ ያለ ነገር ነው። ምትዩ ምንድን ነው? እኔ አንድ ራዕይ አለኝ። ማለት ጌታ ቢባርከኝ፣ እግዚአብሔር አሁን ካለሁበት ኑሮ ትንሽ ፈቀቅ ቢያደርገኝ፣ አሁን እንዲህ ጎዳና የተጣሉ ልጆች፣ ህጻናቶች፣ ወላጆች በጣም ሳያቸው አንጀት ይላወሳል እና እግዚአብሔር እንደው አቅሙን ቢሰጠኝ እነሱን የተወሰኑ ሰዎችን እንደው የሆነ ነገር ሰርቼ
እዛ ነገር ውስጥ አስገብቼ እነሱን ማስተማር ብችል፣ በቃ ሁሌ ጥማቴ እንደዚህ አይነት ራዕይ አለኝ። የወደቁትን ሰዎች እግዚአብሔር ባርኮኝ አንስቼ ያ የወደቀ ሰው እግዚአብሔር በእኔ ተጠቅሞ አንስቶት ማየት፣ እሱን በጣም ነው የምናፍቀው። ጌታም እንደሚያደርግልኝ አምናለሁ፣ ተናግሮኛል። አሜን አሜን። ጌታ መልካም ነው፣ ይችላል። ባለኝ ዘመን ማለት በቆይሽባቸው ባለፍሽባቸው ማለት የኔ ሀሳብ ይሄ ነው፣ ይህን ነገር ሳላደርግ እስካሁን መድረሴ ግን ይቆጨኛል የምትይው ነገር አለ? ይህን ማድረግ እፈልጋለሁ ግን በቃ የማስበውና እየሆነ ያለው አንድ አይደለም የምትይው ነገር? አዎ፣ አንዳንድ ጊዜ መንፈሳዊነት ይሄ ነው ወይ እላለሁ። ማለት የእግዚአብሔርን ክብር በህይወቴ እንዲገለጥ በጣም እፈልጋለሁ። ጌታን ማየት እፈልጋለሁ። አሁን አስታውሱ፣ ድሮ ያው መጽሐፍ ቅዱስ ላይ አይተውት ሞቱ፣ እንደዚህ አድርገውት ሞቱ፣ አምነውት ሞቱ፣ እያዩት ነው። ዳዊት በገዛ ዘመኑ የእግዚአብሔርን ፍቃድ አገልግሎ አንቀላፋ፣ የአንበሳን አፍ ዘጉ፣ እንዲህ እንዲሆኑ እንዲሆኑ ብዙ ታሪኮች አሉ መጽሐፍ ቅዱስ ላይ። እነ ኤልሳ አሉ። እንደዛ አይነት ዘመን በዚህ በምድሬም እንዲሆን በህይወቴም እንዲሆን እመኛለሁ። እግዚአብሔር ይህን ነገር ሳያደርግልኝ አይውሰደኝ፣ ክብሩን ሳያሳየኝ፣ እሱን ሳላይ፣ የእግዚአብሔር ክብር በህይወቴ ሳይገለጥ እንዳልፍ አልፈልግም። እና ይሄ በጣም ይቆጨኛል። እግዚአብሔር ፊትም እንዳለቅስ የሚያደርገኝ ነገር ይሄ ነው። አሜን። እና እንደሚያደርግልኝ አምናለሁ። አሜን። እግዚአብሔር ትልቅ አምላክ ነው። ጌታ ይባረክ። ክርስትናና ህይወት ምን ይመስላል? ከኢየሱስ ጋር ክርስትና ምን ይመስላል? ከኢየሱስ ጋር ህይወት አልጋ ባልጋ አይደለም። ማለት ኢየሱስን ኑ ጌታን ተቀበሉ እንዲህ ይሆንላችኋል የሚባልበት ላይፍ አይደለም። ያው በዓለም ሳላችሁ መከራ አለባችሁ ስለሚል ኢየሱስን ስናገኝ መከራም አብሮን አለ። አፕ ኤንድ ዳውን አለ፣ መውጣት መውረድ አለ። ግን በዛ ሁሉ ደግሞ ያንን ውጣ ውረዱን ቻሌንጅ አድርገሽ የምታልፊበት ጸጋ አለሽ እና በኢየሱስ መሆን በቃ ደስ ያሰኛል። እንዲህ ብየው ባልፍ ይሻለኛል። ዳገት አለው፣ ቁልቁለት አለው፣ ያደክማል። ግን ብሌሲንግ ነው። አሜን። ጸጋ ያንን ዶሚኔት አድርገሽ የምታልፊበት ጸጋ ነው። ምንም ጥያቄ የለውም። ምንም ጥያቄ ስታገለግይ የማንም ዝማሬ መዘመር ደስ ይሻል። ብዙ ጊዜ ያው ከአንቺ ዝማሬ ውጪ ማለት ነው አያይዘሽ አያይዘሽ የምዘምረው አውታሩ። ኦ የአውታሩ ዝማሬ አውታሩ በጣም ነው የምወደው። እውነትሽን ነው። የትኛውን ዝማሬውን? ሬጌ ስዘምር ባንተ ነው የኔ ጌታ እስከ ዛሬ ካንተ ጋር ሆኜ ተጉዣለሁ ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ የሚለው በጣም ልቤን ይነካኝ። ዋው! ምክንያት አለሽ የምትወጭበት ወይስ ዘምሩ? በጣም አዎ፣ የእግዚአብሔርን አይለወጠኝነት በዛ መዝሙር ውስጥ ያለው ምሕረቱን ያለው ቸርነቱን ያለው እና ደስ ይለኛል ያን መዝሙር መዘመር፣ እግዚአብሔርን ይገልጥልኛል። አሜን አሜን አሜን። ዝማሬዎቻችን ምን መምሰል አለባቸው ብለሽ ታስቢያለሽ? ዝማሬዎቻችን የምስጋና ብቻም እንዲሆኑ አልፈቅድም። ማለት እግዚአብሔር ኦፍ ኮርስ ይመለካል፣ ይመሰገናል። እግዚአብሔር ደግሞ በመዝሙር ውስጥ ይቆጣል፣ ይገስጻል፣ ይመክራል፣ ተቀደሱ ይላል እና ዝማሬዎቻችን ቫራይቲ ቢሆኑ ጥሩ። እግዚአብሔር ማለት እኛ አሁን መልክተኞች ነን፣ የሆነ ጨፋሪዎች ወይ ዘማሪ ድምጽ ስላለን ብቻ ሳይሆን መልእክት አድራሾች ነን። ልክ ነው። እና እግዚአብሔር ያለንን እሱን ማድረስ አለብን ብዬ አስባለሁ። ስለዚህ ዝማሬዎች የተለያዩ ቃና ቢኖራቸው፣ ለምሳሌ ምስጋና ሲልሽ ምስጋና ብታረጊ፣ በሄድሽበት ቦታ ሁሉ የምትዩ ነገር ባታጪ በመዝሙርሽ ጥሩ ነው። መልእክተኛም ስለሆነ መልእክተኛ ከዛ የምትሄጂበት ቦታ ላይ ምስጋና ላይሆን ይችላል የሚያስፈልገው፣ ጌታ ሌላ መልእክት ሊኖር ይችላል። በጣም ዋው! ያ በጣም ትልቅ። ምክንያቱም አንድም ሰው እንኳን ትመልሽበታለሽ በዛ ነገር ነው። ሌላው እንኳን ባይመለከተው እግዚአብሔር ያን ነገር ስታፈሺ በዛ ውስጥ አልፎ የሚነካው ሰው አለ፣ የወደቀ ሰው አለ፣ የሚነሳ ሰው አለ፣ ተስፋ የቆረጠ ሰው አለ። እንደዛ እንደዛ። ስለዚህ መዝሙሮችሽ ምስጋና ላይ ብቻ ያተኮሩ ባይሆኑ ጥሩ ነው። እንዲህ ጠንካራ ግጥሞችን ሰርቻለሁ፣ እግዚአብሔር የሰጠኝ ዝማሬ አለ የምትይዋለሽ? ልክ እንደዚህ አሁን እንዳልካልሽ ነገር ጋር የተያዘ አሁን በዚህ ዘመን በጣም እግዚአብሔር ልቤ ላይ የሚያከብደው አንድ መዝሙር አለና እንዳልኩሽ አሁን የመልእክተኛ ነኝ። ልክ ነው። እግዚአብሔር ያለኝን ነገር ማስተላለፍ ግዴታዬ ነው። ልክ ነው። እኔ ታማኝ አድርጎ ስለቆጠረኝ ነው እግዚአብሔር እዚህ ቦታ ያስቀመጠኝ እና ሁልጊዜ አመስግኝኝ አይለኝም መቼም ጌታ። እግዚአብሔር ጸልይ ይለኛል በመዝሙር
ገስጭ ይለኛል። ስገስጽ ህዝቡን አይደለም ገስጸው ራሴንም ነው። ራሴን ገስጭ የሚገስጽ ካለ ይመለስበታል። እውነት ነው። አንዳንዴ አመስግኘኝ ይለኛል። እንደዚህ እንደዚህ አይነት ነገር አለው። ስለዚህ በዚህ ዘመን እኔ አሁን እግዚአብሔር የሰጠኝ አንድ መልእክት አለኝ። ልቤም ላይ እየከበደ ያለው መዝሙር ነውና ልትሰሪው ምታስቢ ማለት ነው። እሺ ሰርቼ ዝም ብዬ መለቀው መዝሙር አለኝ እና እየሰራሁት ነው። ኖርማሊ ልቅ ያለ መዝሙር አይደለም፣ ግን የሆነ ልቤ ላይ ያከበደው መልእክት አለና እሱ ላይ ነው። እስቲ እንስማው አድዬ። ብዙ ያንተን ያለ የተወሰነ የተወሰነ የቅዱሳን ተስፋ እግዚአብሔር የቤተ ክርስቲያን ባለቤት ቅናት የሚበላው እግዚአብሔር የመንጋው እረኛና አባት በደሙ የገዛኝ እግዚአብሔር ያንቺም የኔም ያንተም ባለቤት በቃሉ በመንፈሱ መጥቶ እንዲህ ሲናገር ሰማሁት። የሁሉም ስራ ሊገለጥ ወደ ብርሃን ሊወጣ ስርዓት ሊሆን በቤቱ የጽድቅ ፀሐይ ሊወጣ እግዚአብሔር ራሱ ሊሰራ ያደፈ ሕይወት ሊጠራ ሊፈርስ የጠላት ምክር መጣ እግዚአብሔር ክብር ትቤት ሊዋረድ ሊወርቅ ትሁት ከፍ ሊል ሊጸድቅ ስሙ በምድሬ ሊፈራ መጣ እግዚአብሔር ሊያጠራ ዘመን መጣ ዥንጉርጉር ሕይወት የሚጠራበት ዘመን መጣ ተግበስብሶ ማለፍ የማይሆንበት ዘመን መጣ ለወንጌል ይኖረ የሚካስበት ዘመን መጣ እንክርዳድ ከስንዴው የሚለየበት ዘመን መጣ ዘመን መጣ ጊዜ መጣ ጊዜ መጣ። የሚገርም ትንሿ ናት ማለት አላለቀም። መጨረስ አለብሽ አዲ መጨረስ። ትልቅ መልእክትን የያዘው አሜን። ዘመን መጥቷል። አዎ ዘመን መጥቷል ማለት አሜን። ቤተክርስቲያን በእንደዚህ አይነት ሁኔታ አትቀጥልም። እናየው ነገር አለ፣ ግልጽ ነው። አዎ ቤተክርስቲያን ባለቤት አላት። አዎ ባለቤቷም እግዚአብሔር ይባላል። እሱ ደግሞ ቀናተኛ ነው። ልክ ነው። ርስቱንም ስሙንም ለሌላ አይሰጥምና ይነሳል። አሜን አሜን። ይነሳል፣ በዚህ አምናለሁ። አሜን። እኔ እግዚአብሔር ፊት መቆም እፈልጋለሁ፣ እሱ በሚሰራበት ቀን ገንዘብ መሆን እፈልጋለሁ የሚል ሰው ከእግዚአብሔር ጋር አብሮ ይቆማል። አሜን አሜን። በዚህ ነው ማምነው እና ይሄ መልእክት ነው ልቤ ላይ በጣም ተጭኖኛል። አዎ ትልቅ መልእክት አለው። ደግሞ እንደሚፈጥን አምናለሁ። ይፈጥናል እግዚአብሔር። ትልቅ ቢሲዲ ነው የምታረጊው? አዎ ማለት ነው ጀምራለሁ። አዎ ጌታ ይባርክ። አዎ ጀምረሽዋል። ስለዚህ በቅርብ እንጠብቃለን። ይመጣል። ጌታ ይመስገን። አዲ የእንግዳሽን ላስገባት አይሻልም? ይሻላል። አዎ እንግዳልሽ ታውቂያለሽ። እሺ እንግዳ አስገቡልኝ። አብራችሁ አገልግላችኋል። ሰርፕራይዝ ታረጊ ነው አይደል? ሰርፕራይዝ ትወጃለሽ? በጣም ወዳለሁ። አዲ በምን ሰርፕራይዝ ሆነሽ ታውቂያለሽ? ባለቤቴ ብዙ ጊዜ ሰርፕራይዝ አድርጎኝ ያውቃል። አዎ ሰርፕራይዝ ደስ ይለኛል። ደስ ይልሻል? ሰርፕራይዝ ትወጃለሽ? ስገረሙኝ ያድራለሁ። እውነትሽን ነው? ሰርፕራይዝ ትወጃለሽ? ዋው ደስ ይላል በጣም። ስለዚህ ተሳክቶልኛል ማለት ነው። እስቲ ላስገባትና እንግዳሽን ከእሷ ጋር አንቺ ምን ከብዙ ሰው ጋር ሳልፈቻል ሳጠና ብዙ ጓደኞች አሉ አብረው ያገለገሉ ምናምን በቃ በጣም በብዙ መንገድ። ስለዚህ ከነሱ መካከል አንዷ ናት። እንደ ጌታ ምጽአት ሆነች ቆየቻ። አዲ በስመ አብ ጌታ ምጽአትን እንኳ እንዳልጠበኩትም አብራችሁ አገልግላችኋል። ወጣት ናት፣ ጥሩ ነገር አላት ላንቺ። አሁንም ትገናኛላችሁ። ላስገባት ልብሽ መታ? አንድ ሰው አለ እንደዛ ማቃት፣ ግን እሷ ካልሆነች ብዬ ነው። ነው አይደል? ወደ ጌታ ግድ የለም። አዎ ወደ ጌታ መስክራ እሷ ከሆነች ሜይ ቢ
እሺ በቃ እንግዳይን አስገቡልኝ። እኔ ባም ስትመጣ ታለም ትግራል። ያው ግን መጣችልኝ። እንዴ ቀደም እኮ አልኩሽ ነው። እሺ ተከራይ ኦ ማይ ጋድ ቀደም ያው በጣም ይገርማል። እኔን አይዞሽ አይዞሽ። ወንጌላዊ እንኳን ደህና መጣ፣ ደስ ብሎኛል። ተባረክ እና ቁጭ በል፣ እዚህ ቁጭ በል። ቅድም እኮ ያልኩሽ ነው አለችኝ። በጣም ደነገጥ ሲያወራሽ ነበር ስለአንተ። በጣም ነው ሰርፕራይዝ ያደረግሽኝ በእውነት። ቅድም እኮ ያልኩሽ ነው። ቅድም እየነገርኳት እየመሰከርኩላት ነው። ደህና ነኝ፣ ሁሉ መልካም። በጣም በቃ በህይወቴ ዋጋ የከፈለ ሰው ነው እያለች እየነገረችኝ ነበረ። አዎ እግዚአብሔር ይባርክ። በጣም ትልቅ ነገር ነው ያደረከው። ዛሬ ፍሬን ስታይ ምን እንደሚሰማ አላውቅም። ምን ይሰማል? መቼስ ይሄ ዘመን ይመጣል ብለህ ነበር እንደዛ ስታደርግ የነበረው? ምን ታይቶ ነበር እንደዛ የምታደርገው? ቤተሰቦቿ ጋር ሄደህ ታናግራት ነበር? ታናግራቸው ነበር? አገልግሎቷ እንዲወጣ የምታደርጋቸው ነገሮች ነበሩ? የምታውቃት መቼ ነበር? በጌታ ከሆነች በኋላ ነው ወይስ በፊት? መጀመሪያ ላስቀድም። እንግዲህ አዲስን ሳውቃት ከእሷን በፊት ቤተሰቧን አውቃለሁ። አባቷን አውቃለሁ። በልጅነት አንድ ሀገር ነው ያደግነው፣ አብሮ አደግነን አንድ ከተማ ነው። አባቷን በደንብ አውቃለሁ፣ ወንድሞቿን፣ እናቷን፣ አክስቷን በደንብ በደንብ እናቷን እህት ገኒ በደንብ አውቃለሁ። ቤተሰቡን እና ያው መዝሙሩን በሰማ ቁጥር ትዝ የሚለኝ ያን የተወለድንበትን ከተማ ትዝ ይለኛል። ወደ እዛ ሄዳለሁ። በየመንገድ ላይ አንዳንድ ሲከፈት ሰማ ትዝ ይለኛል እና እንግዲህ ጌታን ያገኝ የገባው እነሱ ቤት በታላቅቷ ነው። ታላቅቷ በኩል ነው ወደ ጌታ እዛ ቤት የገባው። ያው አካባቢው ላይ በዝጉ ዘመን ቸርች ነበር እነሱ ቤት ጎን ላይ እና እዛ ድንገት እንዳጋጣሚ ሆኖ አጋንንት ተይዛ እህቷ ሁለት እህቶች እየጸለዩ ነው የገባው። በለዋ ላይ ተቀምጠውባት ድረስልን ፈጠነ አለኝ እና ከዛ በኋላ ያው ብዙ አገልግሎቴን በዚህ አቅጣጫ ስለነበረ በቃ መጸለይ ጀመርኩ እና ከዛ በኋላ ነው እንግዲህ ያው እና ትልቁ ነገር ወደ አዲስ እንትን እንደው እንቱን ባክንቱን አሳይን ካልሽኝ በምድራችን ላይ እዛ አካባቢ ኃይል ጫና ያለበት ምድር ነው መንፈሳዊ ነገር። እኔም በታምር ነው ወደዛ ክልል ውስጥ የገባሁት እና ጌታ ሌላ ቦታ ሰርቶ ወደዛ ይወስደኝ እና በዛን ዘመን እንግዲህ ሶስት ወቅት አውቃለሁ፣ ሶስት ዓመታቶች አውቃለሁ። እግዚአብሔር የተለያየ ጊዜ የእግዚአብሔር ንፋስ የገባበት ዘመን እና ትልልቅ አገልጋዮች ተነስተዋል በዛ ምድር፣ እነ ዳንኤል፣ እነ ሚካኤል፣ እነ ዳግም፣ እነዚህ አገልጋዮች የተነሱበት ዘመን ላይ ንፋስ ነበር፣ የእግዚአብሔር ንፋስ። እኛም ቻ የመጣው ያ ንፋስ ነው እና አዲስ በመጣችበት ሰዓት ቸርች ተከፍታ ኦልሞስት የእግዚአብሔር ሰዎች ወደ ቤተክርስቲያን ሲመጡ፣ ሰዎች ከተለያየ ስራት ነጻ ሲወጡ፣ እግዚአብሔር መንፈስ በኃይል በጸጋ ስጦታዎች መስራት ሲጀምር ባለበት ጊዜ ነው እና እየመጣችውና ትልቅ እድል ነው ለዛን ጊዜ የሆነ እንትን ያላት። ሌላው ምንድን ነው መቼም አገልግሎቱ እያንዳንዱ አገልግሎት የራሱ መስመር አለው እና በወቅቱ የነበረ አንድ ኳየር ነበር፣ የተጠናከረ ኳየር ነበር እና እዛ ኳየር ውስጥ አንድ እህት ነበረች። ያን ኳየር የያዘችው እህት ሙላት ትባላለች። እሷ ይዛ ጀመረችው። ከዛ በዛ ውስጥም ደግሞ እንደ መሪ ሆኖ የሚያገለግሉ አስተዋጽኦ ያደረጉ ልጆች ነበሩ ለዛ ኳየር እና እዛ ኳየር ላይ የወረደ ክብር ነበር። ኳየር ላይ ማረሳው አራት ልጆች ላይ እንደ አገልጋይ በወቅቱ በመንፈስም ስረዳ አራት ልጆች ላይ ይሄ እግዚአብሔር ክብር ወርዶ ቆልቆ ነበር። እያለቀሽ ወደ ኋላ ተመለሽ እና አራት ሰዎች ላይ አሁን አንድ የለችም ወደ ጌታ ሄደች ታለች። አራት ሰዎች ላይ እግዚአብሔር ፈስ መጥቶ ነበር። እንግዲህ አገልግሎት ያው እንደምታውቂው ጸጋ
ምን ይፈልጋል? አያዝ ይፈልጋል። አዎ። ጽናት ይፈልጋል። ዋጋ መክፈል ይፈልጋል። እና በግጥ እነዛ ወቶች አሁንም በተለያየ አቅጣጫ ሊያገለግላ ነው። ግምሽ ነገር። ያው ብዙ ጊዜ አንድ መዘምሮ ዘማሪ አላት ሰባሪው እና አዲስ ሰብራ ወጣች። አሜን። እስቲ ሰብራ ወጣች። እኔ ቆንጆ ማለት ያው በጣም እንደምትወጁ ነገሩ ባለቤት ጋር ነበር የደወልኩት እና በጣም በቃ አዲ እኔ ህይወት ላይ እንደዚህ አድርጓል የምትለው ሰው ማን ነው ስል ወጌ ላይ ነቀድም ስታወሪ እየሳኩ ነበር ስታስተዋውቂኝ ነው የገረመኝ እሱ እኮ ነው አልሽኝ ይገርምና ይሄ ስሜት እንደሚፈጠር ብሻቃለው አንዴ ወደ ኋላ ስንመለስ የሆነ ነገር ላይ ደርሰሽ ስታዩ ሰዎች በህይወትሽ ላይ ዋጋ ይከፈሉ ሲሆኑ አትረሹ የውነት እና እስቲ ንገሪ ምን ተሰማሽ አይ ወላት ነው ማለት ብዙ ብዙ ነገር አብረን እንትን አሳልፈናል ማለት ያው ከክትትል ጀምሮ ጌታን ስቀበልም እሱ ነው አንበርክኮት እዚህ ለኛ እንደው አንድ ፋሲል ታስተውሳለህ ፋሲልና እኔ ነበርን ሁለት ልጆች ነን ጌታን የተቀበልነውና ሁሌም ጌታን እንድቀበል ያው ፑሽ ያረጋኛል እሱ ግን ያው እየቀለድኩበት እየሳኩበት ሄዳለሁና የዛን ቀን ጌታን ልቀበል ስገባ እሱ ነበር አንበርክኮ የጸለየልንና አንዱ ሁለት ነን አንዱ ባክ አርጓል እሱ ነው ለሁለታችንም እጁንጁ ነው የጸለየልን ከዛ በኋላ ይከታተለኛል ቤተሰብም ነው ባይ ዘ ወይ እሱ ከኛ ጋር እና አንድ ጊዜ በጣም ማረሰው በቃ ከዛ ያው አደኩኝ ያው እንዳልኩሽ በቻሌንጅ ነው የምናልፈው ቤት ውስጥና ሁሌ ያበረታታኝ ነበር ያስተምረኛል ስወርቅ ያነሳኛል ይደግፈኛል እግዚአብሔር ስለሰጠኝ ነውና አንድ ጊዜ በጣም መረረኝ ማለሽ ያው ጌታ አስተጋለግ ይቀደም እንዳልኩሽ መውጣት መወረዳልና በቃ አንዴ እኔ ለምን ስራ አልገባም በቃ ስራ ገባለሁ አልኩና ተወዳደርኩኝ ቴሌ ተወዳድሬ አለፍኩኝና ኢንተርቪውን ድሬዳዋ አንተ ተባልኩኝና ለኢንተርቪው በቃ እኔ እንዴ ይጻልልኝ እሱ ይጻልልኝ እኔ ስራ ገባለሁ ምናምን አልኩና መጣሁ ከሰፈጤ በቃ እኔ እኮ ስራ አልገባ ነው አልኩት እኔ እንጻልያለኝ ከዛ ገባን እንጭ ኑረ እንጻ ጻልልኝና አንቺ በቃ ስራ ለሌዊ ዲፈንታው እግዚአብሔር ነው ይልሻል ስራ አይሆንም አለኝ በጣም አለቀስኩ ከአብ ስራውን ፈልጓለሁ በቃ ማልፈበት በጣም እና ረጅም ሰዓት ጸልዩልኝ አጽናንቶኝ ከዛ ኢንተርቪውንም ታውቁት ስራውንም ሳለ ይቀረውና ምልሽ ፈልገን እግዚአብሔር በቃ ሰጠኝ ከመላቸው ሰዎች አንዱ ነው ህይወቴን ሰርቷል አገልግሎቴን ሰርቷል አብሮኝ አመጣል ሁነቴን ነው ምልሽና አንድ አንዴ ሮብሮ በንጸልያለን እየተጣጣን ከአራት እስከ አምስት በጣም ሲከፋኝም እሱ ጋር መጣውና በጣም ጸልዩልኝ አጽናንቶኝ ከወደቁበት አንስቶኝ ወደ ቤቴ መጣለውና ከበህይወቴ ውስጥ እግዚአብሔር በቃ የተጠቀባ ከተጠቀምባቸው ሰዎች አንዱ ነው እሱ እና ቀደምም እየነገርኩሽ ነው ብዙ ሙሉ ላይፌን እሱ ያቃል ይገርመው ይሄ ልጅ ፕሮግራም ቸርች ክትትል እንዳረጋት ጸልይላት በተለይ ጸሎት አከታጫ ክትትል እንዳረክ ሰጥቶኝ አብረን ጸልያለን እና ብዙ ቢዚ እንወጣለን ክፍለ ሀገር አብረን አገልግለናል ገጠር ውስጥ ገጠር ሪሞት ሄር አገልግለናል እና አሁን ያለችሽ ጊዜ ትዝ ይለኛል በህሊናዬ ውስጥ የተቀመጠው ነገር እሱ ነው አንድ ተንበርከን መታልክ ስጸልይላት ይሄን እንባ በእንባ በቃ ካርቶን ላይ ሆና ጸልያ ኢቭን በቃ ቦታው ሙሉ ትዝ ይለኛል ከዛ ብርናላት እቤትኛው ትይጋባሻል ዙሪያ የነበረው ተወሰላል ነበር ከዛ አንዳንድ ቤተክርስቲያን ማማከርኳቸው ማድረግ የሚገባቸው ነገር እኛ አገልግለን አብረን አገልግለን እንኳን ለኛ ያለው ነገር ሲሆን ደስ አይሆንም እና ማረሳው አንድ ጊዜ ወደዛ ቀድማ እኔ መጣችው እኔ መጣው እዚህ 6 ኪሎ ቸርች ያገለግላል እኔ እሺ ከመካነሽ ጋራ ትዝምረን ማረሳው ተስለ ማለት ነው ትላለች እንዲህ ሳይ ኩርሽ ቡጫው ትላለች እኔ ደግሞ መጋመሽ ጋር ለመጀመሪያ ጊዜ ልክ አገልግ የእሷ ማገልግል አወረደች በጓሮ ተገናኘ የመጀመሪያ አገልግሎቷ ምን ተሰማ የዘመረችው ዝማሪ ትዝ ይላል የዛን ጊዜ ዝማሯ ትዝ አይለኝ ትዝ አለኝ ትዝ አለኝ እና ልክ ስወጣ አዲስ
ትረሻለሽ? አዎ። ያንን እንዴት ይረሳል? እንዴት ይረሳል አለችኝና እዛብየር ትልቅ ነገር ነው ያደረገው። በቃ በህይወቷ ምግጥ በበረሃም በዛ በነበረን የምረዳም ቆይታ ውስጥ ያለፈችበት ላይፍ ቀላል ባይሆንም እዚም ከመጣች በኋላ ያው ፐርሰናል እንዳለ እንገናኛለና ከባድ ነበር ያለፈችው እዚም ከመጣች በኋላ እና ያው ግን ባለቃላይ ብቻ ምንድነው በህይወቷ ውስጥ ያየሁት ነገር አለ። ቀደም እንዳልኩሽ እዛ ውስጥ ሰብሮ መውጣት ከባድ ነው። እንግዲህ ብዙ ቦታዎች አሉ። አንዱ ከበድ ብለሽ ምትዩ ከበድ ያለ ቦታ ነው በወቅቱ እና እግዚአብሔር ከረዳት ቶች መካከል ነች። እግዚአብሔር ይክበር። እግዚአብሔር የትኛው ዝማሪዋ በጣም ልብህን ይነካዋል። አዎ፣ አሁን ብዙ ጊዜ ፎስ ፕሮግራሙ ላይ ቸርች ውስጥ በፎስ ፕሮግራም ነው የማገለግለው በጸሎትና ሲኩታና አገለግለው እዚህ አቅጣጫ ነውና እንግዲህ 11 ሰዓት 12 ሰዓት ላይ እንደውም ይልክፈትልህ ይለኛል። እንትኑ ስቴዲዮ ልጅና ሰባሪው አሁን ከዚህ መንፈስ ወጥቼ እንትን አረጋውና ያኛውን ሞቴም በህይወት ቀይሮ ነገር ሊገለብጥ በጭንቀቴ ያሰፋ ከፍታ ለኔ ሊሰጥ አዎ ዘመን መጣ ከፊቴ ፋሬስ ብዬ ምትስበት የያዘኝ ዳግም ላይዘኝ ሰብሬ የምወጣበት ሰባሪው ጌታ ከፊቴ ወጥቷል። አማሌክ ፈርቶ መንገዴ ለቋል። ክረምቱ አልፎ ጭጋጉ በኗል። ዛሬ ለእኔ የዜማ ጊዜ ሆኗል። አምልኮ ይዤ ልምጣ እኔም በተራዬ ሌሊቱን በሚያነጋው ታብሷልምባዬ አምልኮ ይዤ ልምጣ እኔም በተራዬ ቀን ቀጥሮ በሚመጣው ታብሷልምባዬ ሚገርም ነው። ትንሽ ጉንፋን ይዞኛል። ይገርማል። አዎ፣ ኧረ በጣም ደስ ይላል። አትዬ፣ እስቲ አሁን ለምሳሌ በዚህ ሰዓት በየቤት ሆነው ፕሮግራም የሚከታተሉ ሰዎች አሉ፣ ሀገር ውስጥም ከሀገር ውጭም። በዚህ ሁኔታ ደግሞ የሚያልፉ ሰዎች አሉ። አንድ ዘማሪ ከሳውዝ አፍሪካ ደወለልኝ በቀደምና በረከት የምታወራውን ነገር ሰምቶ እውነት እኔ ቆምኩኝ አለ። ተስፋ ቆርጬ ነበረ። ሰው ከመጀመሪያ ከመታወቁ በፊት ምን ያህል ከባድ እንደሆነ አገልግሎት ነበር የምታወራው ቦታ ለመስጠት ያለ መጋበዝ ያሉ ችግሮች አንስታና እኔ ተነሳው በቃ አለ ያሉኝን ዝማሪዎች ላውጣና ልክ እንደዚህ ደግሞ በያሉበት ሆኖ ደግሞ እንትን የሚሉ ሰዎች ይኖራሉ። ለምሳሌ ወንጌላዊ ያደረገውን ነገር ስታይ አንዳንድ ሰዎች የሚያዩትን ነገር አምነው ተስፋ ይቆርጣሉ፣ አገልጋይም ሆኖ ማለት ነው። እና የማበረታታት አይዞሽ ማለት አብሮ የመጸለዩን ነገር ላታይ ትችያለሽ አንዳንድ አገልጋዮች ጋር። አንዳንድ ሰዎች ደግሞ ይታያቸዋል፣ ነገሽ ይታያቸዋል፣ አንቺ ውስጥ ያለው ነገር ይታያቸዋል። ስለዚህ ከአንቺ ጋር ዋጋ ለመክፈል አይደክሙም እና በጣም ጌታ ይባርክ። በዚህ አጋጣሚ እንግዲህ ሌሎች አገልጋዮችም ደግሞ ብዙ ነገር ይወስዳሉ ብዬ አስባለሁ። ፍሬም መብላት ስለሆነ አሁን ደስ አይልም? ምንድን ነው አሁን በጣም ቀላል ነገር አይደለም አይደል? የምታየው ነገር ዛሬ እዚህ ፕሮግራም ላይ መጣ ያለ ትውልድ መልእክት ልታስተላልፍ ነው፣ ስለ እሷ እየነገርከን ነው። ባለበት ቦታ ስታገለግል ቃል መስበክ ብቻ ሳይሆን ሰዎች ላይ መዝራትና መድረስ በራሱ ቀላል አይደለም እና ጌታ ይባርክ። በዚህ አጋጣሚ እግዚአብሔር ዘመነን ይባርከው ማለት እፈልጋለሁ። አድዬ ምን ትያቸዋለሽ? አንቺ ያለፍሽበት ነገር ስለሆነ። አዎ፣ ያው እንግዲህ እንዳልኩሽ ከዛ አገልግሎቴን ጀመርኩ። እዛም ሀርድ ነው። ወደዚህ እንዴት እንደመጣውና እንዴት ጌታ እንዳነሳ ልንገርሽ። ወደዚህ እዛ አገልግሎቴን እያገለገልኩ እያለሁ ገብሩ ማለት ነው ይከበር የሚባል አንድ ድሬዳዋ ልጅ አለ። ድሬዳዋ ላገለግል ሄጄ እዛ አየኝ። የኳየር ዘማሪ ነው እና እሱ ከገብሩ ሚኒስትሪ ሲባል ሰምተሻል? ገብሩ ወልዱ ሚኒስትሪ ኦፕኔቨን ኢንተርናሽናል ሚኒስትሪ እሱ ሚኒስትሪ ጋር ያገለግል ነበር እና የድሬዳዋ መሰረተ ክርስቶስ የኳየር ዘማሪ ነው። እዛ መሀል ማነው ቀፊ ራስ አገለግል አየኝ እና ጠራኝና አዲስዬ ወይኔ ደስ ሲል ምናምን አለኝና እኛ እኮ አንድ ዘማሪ እኮ እንፈልጋለን አዲስ አበባ እንኳን ትፈልጊያለሽ ወይ እዛ እኮ አገልግሎትሽ በጣም ይሰፋል ምናምን አለኝ ሲለኝ እኔ እንጃ እስቲ ቆይ ልጸልይበት አልኩት።
በቃ ምንም ችግር የለም ጸልይበት እዛስ ብትገቢ በጣም አሪፍ ነው ይሄን ነገር ይዘሽ ምናምን አለኝ። ዝም ብዬ አንድ አመት የሚያክል ብቻ የመጸለይ ጀመርኩ። ከዛ ኮንፈረንስ ክሩሴድ ደብረ ዘይት አደረጉ ማለት ነው እነሱ ተጠራው። በቃ ነይና እዛ ትንታያለሽ በቃ በዛውም ትታያለሽ በቃ ጸልይ ምናምን አለኝ። ከዛ አስፈቀድኩ ቤተክርስቲያንና ሂጂ ምናምን ተባልኩ መጣው ደብረ ዘይት። ዳንኤል ነበሩ በስንኩቱ ነበር እንግዲህ አስቢ በዛን ሰዓት እኔ ምንም እኮ ነኝ በዚህ ላይ በእድሜም በጣም ልጅ ነኝ ምንም የማውቀው ነገር ብቻ እኔ ቆሜ ዘምሬ ብቻ መውረዴ ነው የማውቀው ሌላ ምንም የማውቀው ነገር የለም። ከዛ ስመጣ እነሱ አሉ እንዴ እነሱ ጋር ዘምር ነው ስራ ቀንሱ ምናምን አለኝ አበረታታኝ ወይኔ በጣም ነው የምንቀጠቀጠው። ከዛ እንግዲህ አስቢ ክሩሴድ ነው ደብረ ዘይት ሙሉ ወንጌል ነች ያዘጋጀችው ጠጠር መጣያ የለም ትምህርት ቤት ውስጥ ሃይስኩል ትምህርት ቤት ነበር። ከዛ የመጀመሪያ መክፈቻ አለማ ቢሰጥ ጥሩ ነው ለኔ መጀመሪያ ነኝ እኔ እንዴ ተደርድረዋል ማለት ነው ትልልቅ ሰዎች ናቸው እንግዲህ እነ መስፍን ጉቱና ደግሞ ዳንኤልን አስቢ አዎ ምድር የከደኑ ሰዎች ናቸው እኔ እንዴት ነው የምሆነው። ከዛ ምንም በቃ ከዛ ኳየር ልብስ ለብሻለሁ ቆንኩኝ ደም ዘመርኩ ከሞት መንገድ መለስከኝ የሚል አንድ መዝሙር አለኝ አንድ ቁጥር ካሴት ያለ እሱን ስዘምር በቃ በጣም ልዩ ጊዜ ሆነ ወደዱኝ በቃ በጣም ወደዱኝ እየደጋገሙ ሰጡኝ አገለገልኩ ወደ ቤቴ ተመለስኩ። ከዛ በኋላ ቺልት መምጣት አለባት ተባለ እዚህ አዲስ አበባ ማለት ነው። ከዛ አመት ከጸለይ በኋላ ያው ለቤተክርስቲያን ተናገርኩ ያው በቃ ያው ተተኪም ሰው ስላልነበረ በወቅቱ ብዙም እንትን አላሉ ግን ለቀቁኝ ባርከው ለቀቁኝ ወደዚህ መጣው ገብሩ ኢንዱስትሪ ገባው። ከዛ በኋላ በጣም ፔንፉል የሆነ በጣም የሚያም ጊዜ ነበረ ማለት ያው እንደ ተጠበቀው ነገሮች አልሆኑም ግን የሚገርምሽ እዛ ቦታ የመሰሪያ ጊዜ ነበር እዛም ተሰርቼ እንደገና እዚህም ከዛ ወደ 6 አመት ነው እዛ የቆየሁት። በቃ ከባድ ጊዜ ታውቂያለሽ በጣም ከባድ እና እናቴ ቤት መሆኔን የምፈልግበት ጊዜ ሁሉ መጣብኝ በቃ ለምን እናቴ ጋር ሆኜ እስክል ድረስ ማለት ነው። ከዛ እንደዛ እያልኩ አንድ ቀን በቃ ተስፋ መቁረጥ በቃ የመጨረሻ ተስፋ ቆርጬ አንድ ብርሃን ሀብቴ የምትባል ሁለት አሉ ብሩክና ብርሃን ይባላሉ በነቢያት አገልግሎት ነው የሚያገለግሉት እና ከነሱ ጋር ብዙ ጊዜ ጸልያለሁ። ያው 6 አመት አብረን ስናገለግል ብርሃን አንድም ቀን ለኔ ትንቢት አምጣልኝ አታውቅም አላታምጣልኝ በቃ አላላትም ጌታ አላመጣችልኝ። የዛን ቀን ግን ብዬ እንዲቁጭ እንዳልኩ አዲስ ይሄ ምን ስትለኝ አይ ዛሬ ከፋኝ አልኳት። ኧረ ነይ ተነሽ እንዴት ይከፋሻል? ሊናይ ጸልይ ምናምን ብላኝ ይዛኝ ገባች ማለት ነው። እሺ በቃ ሳይመስለኝ ማለት እሷን እንትን ለማስደሰት ለምን ብዬ ነበር ከካሪያት እንጂ እኔ ምክንያቱም ጌታ ይለኛል ብዙ ነገር ይለኛል ብዙ ነገር ይለኛል ይሆነ ጌታ ተናግሮኝ የሚሆነው ሌላ ነው እግዚአብሔር ይናገረኛል የሚሆነው ሌላ ልክ ነው። በቃ ይሆነ በጣም በህይወቴ ፌድ አባረኩ ተስፋ ቆረጥኩኝ በቃ እግዚአብሔር ከኔ ጋር ምንም አይነት ጉዳይ እንደሌለው። ግን የሚገርምሽ በዛ ሁሉ ክፍተት ሲፈጠር አሁን አንዳንድ ዘማሪዎች ይደውሉልኝና አዲስ ይብቃ እንዲህ ቦታ ድረሺ አሁን ድረሺ ሲሉኝ ብዬ በጎደለ አዎ በጎደለ ቆማለሁ። አዎ አገልግሎት ለምጨንቀ ነው አዎ ሲቀሩባቸው አሁን ለምሳሌ ክፍተት ሲፈጠር አዎ በቃ ድረሺ ብርልሽና ሄጄ ስቆም ለአመት ነው የሚይዙልኝ አጀንዳ። ከዛ በኋላ በጣም ብዙ ክፍተቶች እንደዛ ቆም ያለው አገልግሎት ርቦኛ ቃል በቃ ናፍቄ እንደው ይሄን ድራግጄ ብዘምርምልበት መልክቶች ይያሉሽ ማለት ነው። እንደዛ በጣም ብዙ አሳልፊያለሁ በጎደለ ሙላ በጣም ብዙ የሚገርም ነው በጣም ዲስካሬጅ የሚያደርግ ስዘምር ሁሉ ትልልቅ ዘማሪዎች ካሉ ማይክ ተነጥቄ ለነሱ የሚሰጥበት ጊዜ ሁሉ ነበር መድረክ ያጋጥማል። አዎ በጣም ከባድ ነው በጣም ከባድ ነው ያንን ሁሉ እያለፍኩ ከዛ ነኝ ጸልይ ብላኝ ገባን ተንበረከኩ ስንበረከክ ሌሎች መጡ አብረውን እየጸለዩ በቃ ዝም ብዬ እኔ ምክንያቱም ጌታ ቢናገረኝ እኔ ስለማይሆን እኔ በቃ እሷ ስላለች እኔ በቃ እንደመተኛት ሁሉ አድርጎኛል። እዛ በኃይል መጸለይ ጀመረች በልሳ መጸለይ ጀመረች እንዳልኩሽ ያው አብረን እንጸልያለን ግን መልእክት ከእሷ እኔ ኤክስፔክት አድርጌ አላቅም እውነቱን ለመናገር ያው ጌታ ስላላላት የዛን ቀን ግን በትክክል የእግዚአብሔር መንፈስ ሞልቷት ወደ እኔ መጣች እና ዘላ መጣች እና እጇን ጫነችብኝ ስጭንብኝ እኔ እንደመተኛት አድርጎኝ ነበር ብዬ ከዛ ብን እናልኩና የሆነ መልእክት እንዳለ ገባኝና ተስተካክል እየተንበረከኩና እጇን ጭና ረጅም ሰዓት በልሳን ጸለየችልኝና አዲስዬ እግዚአብሔር እንዲልሻል አለች። እኔ ከዚህ በፊት መልእክት አምጥቼልሽ አላቅም እንዴት እንደምታልፊ ምንም አማ ህይወትሽ አላቅም አለች ግን እግዚአብሔር እንዲልሻል እግዚአብሔር ሰራሁሽ ጥቂት ጊዜ ደግሞ እሰራሻለሁ ይልሻል ስትለኝ
እግዚአብሔር ደግሞ እኔን ዝም ብሎ መስራት አይበቃውም እንዴ? እዛ ሰራኝ እዚህ ሰራኝ አልኩኝ። አልጣመኝም መልክቱና፣ ምክንያቱም እንደገና መውጣት የምትፈልጊበት እንደሚቀጥል የነገረች ኮዝ እያለሁ እንደገና እሰራሻለሁ ይለኛል እንደ ጌታ ብዬ እንደ መቆጣት ብዬ ግን አለች። ይህን ካለኝ በኋላ ጌታ አንድ ነገር ነገረኛል። በጣም ትልቅ ሰፊ መጨረሻውን አላየውም አለች። በጣም የሚገርም መልእክት ነው የምታስተላልፈው። መጨረሻውን እንዲህ መጨረሻውን የማላየው በር ረጅም በር እንደዚህ ተገጥሞ በሩ ተገጥሞ አያለው አለች። በር ነው መዝጊያ ነው አለ። ከዛ ዝም ብዬ ሳያን በር ፓስ የሚል ጽሁፍ በአረንጓዴ የተጻፈ ጽሁፍ በሩ ላይ መጥቶ ሲገጠም አያለው አለች። ልክ ፓስ የሚለው ጽሁፍ በሩ ላይ ሲገጠም በሩ ለሁለት ሲከፈት አያለው አለች። በዛ በር አለች መጨረሻው አይታይም አለች የምትሄጂበት ብርግድ ብሎ ሲከፈት በዛ በር ስትወጪና ስትሄጂ አየዋለች። ወዴት እንደምትሄጂ ዴስቲኒው መጨረሻውን እንኳን አላውቀውም አለች። ግን የተከፈተ መጨረሻ የሌለው በር ነው አለች። ትሄድሽ አለች። አምልጠሽ ከዛ በፊት ግን ቆጥነሻል አለች። አሜን እሺ፣ አሜን አሜን አልኩና አመመኝ። እንትኑ መልእክቱ ትሄጃለሽ የሚለው ሳይሆን ያኛው የሚቀረው አመመኝ። ምክንያቱም ብዙ አሞኛል ብዬ እሺ ብዬ ተቀበልኩና እነሱ እየጸለዩ ላይ ፎቅ ነው ወደ ምድር ወረድኩና ዝም ብዬ ድሮ ኳየር አጀብ ነበር ኪቦርድ ታውቃለህና ዝም ብዬ ኪቦርድ አለ ቢሮ ውስጥ ትጫወቻለሽ? አዎ ሞክራለሁና ትሞክራለሽ ትችላለሽ ብቻ አዎ ጊታርም ኩኝና ጊታር ማምጣት ነበር ወርጄ እሺ እንደዚህ ልክ የሚገርምሽ መልእክቱን ስትነግረኝ መልእክት ይዤ ወረድኩ በቃ እንዲህ ነው አሁን እኔ አንዳንዴ እግዚአብሔር መዝሙር ሲሰጥ ዝም ብዬ ግጥም መግጠም አልችልም ባይ ዘ ወይ ግጥም እንዲህ ምናምን መዝሙር ልጻፍ ብዬ አልጽፍም ላይፌን የሆነ ነገር እግዚአብሔር ያስገባኝና አውጥቼ አመዝሙር ይሆናል ያ ነገር ጠግኖ ይሰርቶኝ ባርኮኝ አልፍና ሌሎች ጋር ይሄዳል። እንደዛ ነው የለመድኩት። ከዛ ፉሎኝ ነው ወረድኩት ወርጄልሽ እዛ ላይ ብቻ ሜጀር ያስኩና ዝም ብዬ ሳላቀው ከነቁጥሩ ይሄን መዝሙር ሰማኩት ማለት ነው። ሰባሪው ጌታ ከፊት ወጥቷል። ምንም የተሰበረ ነገር የለም። አስቢ ቀድመሽ ዘመርሽው በቃ ትንቢት ነው እና እንዴት እንዳዘመረኝ እግዚአብሔር ራሱ አላውቀውም። ትልቅ ነው ጌታ በቃ እና መዝሙሩን ካየሁት በኋላ ከጻፍኩት በኋላ ከዘመርኩት በኋላ አይቼው እንዴ እኔ እንዴት ምክንያት ይሄ እኮ ለሌሎች ለተሰበረላቸው ሰዎች ነው የመዝሙር እግዚአብሔር መስጠት ያለበት እኔ ዘምሬ ነው ያለሁት ለላ እንዴት ነው ህይወቴ ሌላ ነው ቀድመሽ በመዝሙር ሰብራለሁ ግን ማን ነው የሚቀበለኝ? አይ ጌታ ገርም እግዚአብሔር ብዬ እንደው ለእናንተና ብሰጣቸው የመዝሙር ብዬ ወይም እነሱ እንዲዘምሩ ትሰጣቸዋለሁ ብዬ አንድ ልጅ ማቀው ልጅ አለ ፌመስ ልጅ እና ለእሱ እሱ ተሰብሮለታል። እሱ ተሰብሮለታል። ሚገርም ነው። አዘጋጀውለት ለእሱ ማለት ነው። በቃ ውይ ደስ ይላል መዝሙሩ ግን ምናምን ብዬ አየሁትና ክብደቱን አይቼ ቃሉ በጣም ይገርማል። እኔ በቃ ለምን ጌታ እንዳዘመረኝ አላውቅም። ከዛ አንድ ቀን እንዲሁ እንዳልኩሽ በከፍ በጎደለ ሙላ ተጠራው አገልጋይ ቀርቶባቸው ሄድኩኝ። ስሙ ራሱ ያሱ ሄድ እዛ ነው። ብዙ ጊዜ እንደዛ ሄዳለሁ አልኩሽ። ከዛ ሄጄ ቁጭ አልኩኝና ቁጭ እንዳልኩ እሱ መዝሙር እንደዘምረው መንፈስ ቅዱስ ልቤ ሞላው። ከዛ ምን ችግር አለው ታዲያ እዚህ ውስጥ እኮ የተሰበረለት ሰው አለ ምናምን ብዬ መጣሁና አዎ ደግሞ አልኩኝ ብዘምረው እግዚአብሔር ለእኔም እኮ ሊሰብርልኝ ይሆናል አልኩና ትክክለኛ አስይዤ ቆንኩኝ። የእህቶች ህብረት ነው ትዝ ይለኛል። ዘመርኩት መዝሙሩ ልክ ዘምሬው በቃ ጥሩ ጊዜ ሆነ። ወርጄ ልክ ወርጄ ቁጭ ስል በድምፅ ነው የምልሽ እኔ ያን ድምፅ ሰምቼውም አላውቅም። ከዛ ቀን ወዲህ ይሄ መዝሙር እንዳትዘምሪው የሚል ድምፅ ነገር መጣብኝ። የሚገርም ኢየሱስ ክርስቶስ ብዬ እውነት ነው ይህም መዝሙር ሁለተኛ አልዘምረው ብዬ እንባ ሁሉ መጣብኝ። እውነት እኮ ነው ብዬ ደረደረልኝ። በቃ እንዲህ ነው እንዲህ ነው እንዲህ ነው ይህን ሁሉ ነገር እንትን ብለሽ ይህን ሁሉ እንዲያርግሽ እንዲያርግሽ እንዲህ ይህን ሁሉ ዋጋ እየከፈልሽ እንደዚህ ሲሆኑ ጓደኞችሽ እንዲሆኑ አንቺ እንዲሆነሽ ጌታን ብለሽ እንዲህ ብለሽ እውነት ነው አልኩ ነው ሁለተኛ። ኧረ በስመ አብ እግዚአብሔርማ እኔን ጠርቶኝ ለመዝሙር ኧረ በስመ አብ እውነቱን አውራሽ በስመ አብ ብዬ የመጣው ለካ መልእክቴ እኮ ስለሆነ ነው። አዎ ብዙ ሰው የሚጽናናበት በቃ አለቅሳለሁና በቃ አለቅሳለሁ በጣም በቃ ብዙ ሰፈር አረኩ። አዎ እና ይሄ ነው ማለልሽ ነገር። ከዛ በኋላ አንድ ቀን በቃ እኔ ለምን ወደ ቤት ያልሄድም እንዴ? እኔ ምክንያቱም እማዬን ታውቃለህ፣ እኛ ቤት ብዙ እናከራያለን፣ ጥሩ ኑሮ ነው የሚኖሩት። እንዲህ ለእኔ አታንስም እማዬ። እና እኔ እናቴ እንደዚህ እየኖረች ብቻዋን ነው የምትኖረው፣ ሰው ያስፈልጋታል
እኔ ይሄን ሁሉ ለምንድን ነው እዚህ ዋጋ የምከፍለው? እንዴ ኢቭን የምበላው ውስጥ ለምን አጣለሁ? በቃ እንዴ እኔ ወደ ቤት እመለሳለሁ አልኩልሽና እቃዬን አሳሰርኩና ልሄድ እንደተነገረኝ ምናምን በቃ ወደ ቤት ልገባ። ከዛ እንዴ አልኩኝ እኔ ሁሌ አንዳንድ ነገሮች ሳደርግ የእግዚአብሔርን ድምጽ እፈልጋለሁ። የሆነ ጌታ በሚገባኝ መልኩ ብቻ እንዲናገረኝ እፈልጋለሁ። ሪስፖንሲቢሊቲውን እሱ እንዲወስድ ነው የምፈልገው እንጂ ዝም ብዬ አልሄድም። ከዛ በቃ ይሄን ነገር ከማድረግ በፊት ጌታ እስቲ እንዲናገረኝ አንድ ፕሮግራም ልሄድ ብዬ መገናኛ አንድ ቸርች ነበረ፣ በዛ ነው ቅዱስ ቸርች የሚባል እዛ ልሄድ አልኩኝና በጣም በቃ ይዛኔ ጥሩ ነገር ነበርና ሄድኩኝ። ጥቅ ላይ ነው የተቀመጥኩት። ጥቁር ጉርድ ለብሻለሁ። በጣም ጥቅ ላይ ነው እግዚአብሔር ትክክለኛ መልእክት ካለው ለኔ ዛሬ ይናገረኛል ብዬ ጥቅ ነው ፊትም አልተቀመጥኩም። ከዛ አገልጋዩ እየጸለየ አንዲት እህት አለሽ ጥግ ላይ ነው የተቀመጥሽው፣ እግዚአብሔር ይናገረኝ ብለሽ ወደዚህ ፕሮግራም የመጣሽ እህት አለሽ፣ ቀጭን እህት ነሽ፣ ጥግ ነው የተቀመጥሽው፣ ጌታ መልእክት አለው ላንቺ፣ ወደዚህ ውጪ ይላል ሲል ጥግ ላይ ብዙም ሴቶች አሉ፣ ያው ሌላም ሰው አለ። አረ ሌላ ሰው ነው ያደለው ብዬ ትንሽ ቆይ አይዘልዘልዘል አንቺ እህት ጥግ እኮ ነው የተቀመጥሽው፣ ጠይም ልጅ ነይ ወደዚህ፣ እግዚአብሔር መልእክት አለኝ ይልሻል ሲል ጠይም አለ። ቆይ ሌላ ነገር ይበል በጣም ማረጋገጫ ፈልጌ ደግሞ እህቶች አሉ። እኔ ትንሽ ቆይና እንዴ አንቺ ተረ ነይ ወደዚህ፣ ስምሽን እንኳን እግዚአብሔር ሰጥቶኛል። በጣም የሚገርምሽ እኮ ስምሽን እግዚአብሔር ሰጥቶኛል። ከፈለግሽ የለበሽው ጥቁር ጉርድ ነው፣ ነይ ወደዚህ ሲል ጥቁር ጉርድ ነው የለበስኩት። ስምሽን ሲለኝ ስሜንማ ይጥራ በጣም ማረጋገጫ ፈልጌ ነው ኮተቴ ሰብስቤ ወደ ቤት ልሄድ ነው። እሳ እንዴ አትመጭም እንዴ አንቺ አለ ስምሽ እንደ አዲስ ይባላል ሲል እንዴት ከዛ ጋር ተነስቼ ያንኑ ሰው እንዴት ደረማምሼ እዛ ጋር ተቆምኳላቀ በቃ የሆነ መንፈስ ጎትቶ ብቻ አምጥቶ አጠገቡ አቆሞኛል። በጣም ቀጠቀጣለሁ ስሜ እንዴት ጠራው ብዬ። ከዛ እግዚአብሔር እንዲህ ይልሻል፣ እግዚአብሔር በቅርብ መልእክት ሰጥቶሽ ነበር አይደል አለኝ ሲለኝ፣ እኔ አገልጋይ ነው ምን አያውቅም ሰውዬው። ከዛ ያው አዎ አልኩት። ከዛ ምን አይነት መልእክት ነው ብዬ እንትና እግዚአብሔር በመዝሙር ተናግሮሽ ነበር አይደል አለኝ ሲለኝ ትዝ አይለኝም መዝሙሩ። አዎ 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 አልኩ። ስለ እግዚአብሔር እንዲህ ይልሻል መዝሙሩን ደጋግመሽ ዘምሪው፣ መዝሙሩን ደጋግመሽ በዘመርሽው ጊዜ እግዚአብሔር ከፊትሽ እወጣለሁ፣ እሰብርልሻለሁ፣ አሳልፍሻለሁ ይልሻል። አሜን። እግዚአብሔር አለኝ ሁለት ወር ባልሞላ ጊዜ ውስጥ ነገርሽን እገለብጣለሁ ይልሻል። አሜን አሜን። ያ ድፍን ጉባኤ ጸልይልኝ። አሜን። እግዚአብሔር አረጋገጠልኝ። ወደ ቤት የተመለስኩት ያሰርኩትን ጋር ፈታው። አሜን። ከዛ እንደዛ ያንን መልእክት እንደዛ ነው የተቀበልኩት። ስለዚህ አድዬ ምንድን ነው አሁን ወደ መጀመሪያው ጥያቄ ልመልስሽና ምን ትያቸዋለሽ? አሁን ያለፍሽበት ይገርማል። እግዚአብሔር የተናገረውን የሚያደርግ አምላክ እንደሆነ ነው አሁን እያሳየሽ ነው ያለሽ። ያው ቀን ቢጨምርም ግን ጌታ ያለውን ከማድረግ ወደኋላ አይልምና በእንደዚህ አይነት ሁኔታ ተስፋ ቆርጦ አሁን አንቺ ጓዝሽን ልክ እንደጠቀለልሽው የጠቀለሉ ሰዎች አሉ፣ በቃን ያሉ ሰዎች አሉ፣ ደከመን ያሉ ሰዎች አሉና እስቲ ምን እንበላቸው እነሱ? አዎ እኔ እነሱ ማስተላልፈው መልእክት ቢኖረኝ በፍጹም ተስፋ እንዳይቆርጡ፣ ምክንያቱም እግዚአብሔር ስትኖሪለት ይኖርልሻል። በቃ እግዚአብሔር እንደሚያስባቸው እግዚአብሔር የማንም እንባ ባለዕዳ እንዳይደለም። እነሱ በእግዚአብሔር ፊት ተክተው እግዚአብሔርን ይጠብቁት። እግዚአብሔር ከመልካም ነገር አያሳርፍ አያጎላቸውም፣ አያሳፍራቸውም። ይህን ማስተላለፍ ፈልጋለሁ። ማንም መልእክት አለኝ ግን በተስፋ በመቁረጥ ውስጥ ነኝ የሚል ሰው ካለ እግዚአብሔር የማንም እንባ ባለዕዳ አይደለም፣ ዘመን ቆጥሮ ይከፍላቸዋል። እግዚአብሔርን ይጠብቁት። አሜን አሜን። እግዚአብሔርን ጠብቁት። የዘማሪ አዲስ መልእክት ነው። ጌታ ይባረክ። ወንጌላዊ እስቲ ከአንተ ጋር የመጨረሻ ላውራ። እስኪ ስለ አዲ ባህሪ ንገረኝ። አዲ ደግሞ የእሱን ባህሪ ትነግርኛለች። ትንሽ ምን አይነት ሰው ናት አዲ? ትመቻለች ወይ ስታገለግለው? የሚመች ሰው አለ አይደል? የሚያስቸግር ሰው አለ? አዲስ እንግዲህ ከተሰራችበት መካከል አንዱ በህይወት ውስጥ ያሳረፈኝ ነገር ካየሁት መድረክ ላይ ካየኋት በዚህ በአንዳንድ ሚዲያም ሰዓት ይሄው እንደምታዩ ነው። እና መድረክ ላይ ባህ የመድረክን አቋቋም መድረክን አለባበስ ጠብቃለች። እና አንዱም እንግዲህ ከልጅነት ገና ወደዚህ አገልግሎት ስትገባ ይገርምሻል፣ ያስጣልኳት ነገር አለ በአይምሮ ትዝኝ ታውቀዋለች። እሷም ይህን ጣይ እንግዲህ በወቅቱ ኮንቴክስቱም ጠብቆ ወድምቱም ጠብቆ አካባቢ ጠብቆ ማሄድ ነገር ስለነበረ ይሄን ጣይ ያስጣልኳት ነገር አለና አሁን ሳይ አዲስ ምንድን ነው አሁን ያለው ነገር ስመለከት ድንጉጥ ነች። ትፈራለች እያለች ነበረ። ሌላ ምክር ትሰማለች
ትሰማለች፣ ምክር ትሰማለች። ይሄ ነውና በተለይ አሁን ከዚህ ካለው ሁኔታ አንጻር ስትመለከቺው አንዱ ጸጋዋ ተጠብቆ ወደዚህ ደረጃ ላይ እንደስ የረዳት ነገር ይሄ ምክር መስማቷ እና በቃ ጥሉ ስብር እግዚአብሔር ነገር ሰው ሲናገራት ምልስ የማ ኢቭን እንዲቀና ብላ እንኳን ተናንተልም እና ይሄንን ባህሪ አይቼባታለሁ። በቃ ይሄም ነው ደግሞ ያቆየው የእግዚአብሔር ነገር ውስጥ ያቆየውና ወደዚህ ደረጃ መድረስ የበቃት ይሄ ነገር ነው። ይሄ ጥሩ እንትኗ ነው። ሌላ አዲስ እንግዲህ አሁን ባለችበት ሁኔታ ውስጥ እኔ ባህይ እንዱም ልቤ የሚያፈበት የረካበት ነገር አለ። ከምሻል ምንድነው? ሰው ዘመን ይቀይረዋል፣ ሰው ማግኘት ይቀይረዋል፣ ሰው ሁኔታዎች ሲመጡ ይለወጣል። ያ ደግሞ የቀደመውን ነገርሽን የሚያስረሳሽ ከሆነ ነገሮች ሁሉ ይሆናሉ፣ ታጫቸዋለሽ እና ምንም እንዳልሆነ አያለው። በኋላ አገልግሎትም ስትመጣ አንዳንድ ነገር የማይቻለው እና የመጀመሪያው መነሻዋን ታያለች እና ይሄ ትልቅ ጸጋ ትልቅ የህይወት ባህሪ ነው፣ በረከት ነው። እና እንግዲህ እንደርግሽ ህይወትና አገልግሎት ጸጋ አያያዙን ይፈልጋል። አያያዙ ረጅም መንገድ ለመሄድ ረጅም ጉዞ ለመጓዝ እነዚህ ወሳኝ ነገሮች ናቸው እና እነዚህን የህይወት ኳሊቲዎች አይቻለሁ። እግዚአብሔር ይባርክ። አገልግሎት ላይ በሰዓት ነው የምትመጣው፣ ቀድማ ነው የምትመጣው። በጣም ታማኝ ናት። ጌታ ይባርካት። እኔ አንድ ቀን እንደውም አሳፍረሽኝ አልኩ። እኔ ቃል አመጣ ምናምን ወርጄ ወፍ የለም ትለኛለች። ደውል ደርሻለሁ፣ ወፍ የለም አንድዬ መጣሁ አልኳት። ቀድማ ነው የምትገኘው። ጌታ ይባርክሽ። ጌታ ረድቶኝ አሜን። አንድዬ እስቲ አንቺ ደግሞ ስለ ወንጌላዊ ንገሪኝ። ትንሽ ምን አይነት ሰው ነው? ቁጡ ነው? ፈጤ ማለት ያው ትሁት ነው ማለት ከጥሩ ብጀምር በጣም ትሁት ነው። ሰዎችን እንዴት አድርጎ መያዝ እንደሚችል ያውቅበታል። እንደ ባህሪሽ ልክ ነው። በቃ ራሱን ዝቅ አድርጎ ነው የሚቀርብሽ። ሸክም አለው። ይሄን ሰው ተከታትሎ የመያዝ ነገር፣ የመጸለይ ነገር፣ ከአንቺ ጋር ዋጋ የመክፈል ነገር አለው። ይሄ በጣም ኳሊቲ ነው። በቃ ጥሩ ወንድም፣ በቃ ለኔ በጣም ጥሩ ወንድም። ለኔ ብቻም ሳይሆን ብዙዎችን ቢጠየቁ ስለሱ የሚሉት ነገር ነው። በጣም ዝቅ ያለ ነው። ይሄን አይበታለሁ። እውነት ነው። እግዚአብሔር ይመስገን። ባህሪ ያለው ግን ከእንትኑ እኔ የሚደፋብኝ መልካምነቱ ነው። እውነት ነው። እግዚአብሔር ይመስገን። ጌታ ዘመንን ይባርከው። ወንጌላዊ በጣም አመሰግናለሁ። ጸሎት ላይ ነው፣ ፕሮግራም ላይ ነው የዋልከው፣ ግን ጥሪያችንን አክብረ ዛሬ ስለመጣ ወዳጅነትን ስለገለጥ በጣም እናመሰግናለን። በተመልካቾች ስም እንግዲህ አንተን ይሸኝና እኔ እና እሷ እንቀጥላለን። ተባረክ። ጌታ ይባርክ። እሺ፣ እሺ፣ እሺ። ወንጌላዊ ሰላም። ተባረክ። እሺ፣ መጀመሪያ ስለተናገርሽ ተናግርሻል እኮ አዲ። አዎ፣ ማለት እዚህ ይመጣል ብዬ ኤክስፔክት አላረኩም። ግን በቃ እንደው ተናገሪ ስትይ ህይወቴ ላይ በቃ ኢንቨስት ያደረጉ ከሆኑ ሰዎች አንዱ ነው እያልኩ ነግሬሽ ነበር። ዘመኑን ይባርከው። አሜን። በቃ አሁን እዚህ ለመድረሴ መቼም እግዚአብሔር ራሱ ከሰማይ ወርዶ ብድግ አድርጎ አንድ ቦታ ያስቀምጥሽ፣ ሰው ነው የሚሰጥሽ። ሰው ነው የሚሰጥሽ እና በቃ እግዚአብሔር አገልግሎቴን እንዲደግፉ ከተጠቀመባቸው ሰዎች ትልቁን ስፍራ የሚይዘው እግዚአብሔር ይመስገን። ደስ የሚል ነገር ልንገርሽ፣ እሱን ለማግኘት ያው እንትን ስል ባለቤትሽ ጋር ነው የደወልኩት እና በጣም የሳቅንበትንም ነገር ልንገርሽ እና እኔ አንቺ ባለሽበት ከደወልኩኝ እንዳያውቅ ብዬ አንቺን ከቀጠርኩ በኋላ መስከረም ናት የደወለችለት። ኦኬ፣ ደውላልኝ እኮ መስኪ። አዎ፣ ነገ ወንጌል በቀጠሮች ፈልገውት እኮ ነው። ስጪኝ ስልኩን አለችኝ። ከዛ ምን አለ? እኔ አለ ከሚስት የምደብቀው ነገር የለም። እኔ ማለት አልነገረኝም። ጌታ ምስክሬ፣ ይሄንን አልነገረኝም። ኧረ ሰርፕራይዝ ነው። ፕሮግራሙ እንደዚህ ነው። ማወቅ የለባቸውም በምንም ተአምር። አያውቁም ምናምን አለው። በቃ በጣም ግን አከበርኩት። ለመስኪ ግን ብሎ እንግዳ አይሆንብኝ። በጣም ሳቅን። መስኪን ኧረ እንዳይነግርብኝ። ምን ታማኝ ባል ነው። በጣም ባልሽ ማለት ነው። እኔ ምናምን ሰርፕራይዝ እንግዳ ነው። እኔ ከሚስቴ የምደብቀው ነገር የለም። ከዛ ሳወራ በጣም ሳቀ ምናምን። በቃ ወዳጇ አስመረጠ። ሌላ ጓደኛ ሻሊ ሱፐርማርኬት በጣም ወዳጅ ሲሆነች ግን በህይወቷ ላይ ደግሞ ትልቅ ስራ የሰራው እሱ ነው ምናምን አለኝ። እሱን ልጋበዝ ነው። ደስ ብሎኛል አድዬ።
እንግዲህ ያው ሸኝተናል ወንጌላዊን። የመጀመሪያ መዝሙርሽን ስትሰሪ ማለት ነው መዝሙሩን ለማውጣት ብር ነገር አትሽ ነበር አይደል? እንደዛ ነገር ሰምቻለሁ። ጥሩ ምስክርነት አለ። እሺና እስቲ ንገሪ። እሱ ያው እንዳልኩሽ እዚህ ከመጣው ነው አዲስ አበባ ከመጣው ካሴት ለመስራት ያው ራዩ ነበረኝ እና ያው መዝሙሮችን አዘጋጃጅቼ አንድ ሰው አናገርኩኝ። ዘማሪ ነውና በእናት እንደዚህ መዝሙር መስራት ፈልጌ ነበር ምናምን ስለው መዝሙሩን አየና ምን ችግር አለው አንቺ ዘማሪ ነሽ መዝሙር ቤት እናናግርና እንጀምረዋለን። እሺ በዛ አይነት ኮንዲሽን ውስጥ እያለሁ በጭንቅ ውስጥ ነኝና እንጀምረው ግን አለኝ። መዝሙር ቤቱ አንቺ አሁን ፌመስ ስላልሆንሽ ስላልታወቅሽ መጀመሪያ ዋጋ መክፈል አለብሽና መዝሙር ቤቱን ላናግርልሽና ወስዶት ራሱ ማለት የስቱዲዮን ብቻ ከፍሎ 10 ሺህ ብር ከፍሎ ሌላ ነገር እንዳይጠይቅሽ ትፈርሚ ሌላ ነገር እንዳትጠይቂው ትፈርሚለታለሽ አለኝ። ምንም ችግር የለም እኔ የጌታ ስራ ይሰራ እንጂ እኔ ክብር ጋር የተያዘ ነገር የለኝም። 10 ሺህ ብሩን ችሎ የሚከፍልና የሚወስደው ከሆነ በቃ ነገር መዝሙር ቤት አልኩት። እሺ አለና ሄዶ አንድ መዝሙር ቤት አናገረልኝ። ከዛ ስጭ አለኝ እንቁ ጋር ገባሁ። እስቲ ሊየው መዝሙሩን አለኝ። ከዛ ሰጠሁ 6 መዝሙር ነው ምናምን ሰጠሁኝ። እና ችግር የለውም በቃ 10 ሺህ ብር ከፍዬ ልውሰደው ሲለኝ ውሰደው ችግር የለም አልኩት። እሺ አለኝ። ህዝብ ሳምፕል ሰጠው ሳምፕሉን መጥቶ ሰማውና አዲስዬ መዝሙሩ ብትቀይር ይወሳለኝ ማለት አሁን ይህን ስጥ ሳምፕሉን ስለው አዎ፣ ምክንያቱም አንቺ ምንድን ነው የምትወጂው አለኝ። ምግብ ከምግብ የምትወጂው ነገር ምንድን ነው ሲለኝ እኔ ሽሮ በቅቤ እወዳለሁ አልኩት። ሽሮ በቅቤ የምትወጂው ምግብ ይዘሽ አሳ ለማጥመድ ትሄጃለሽ ወይ አለኝ። እሺ ሲለኝ አይ አልኩ፣ አሳው የሚወደውን ነገር ነው ይዘሽ መሄድ ያለብሽ፣ አንቺ የምትወጂውን ነገር አይደለም ይዘሽ የምትሄጂው። ስለዚህ አሳው የሚወደውን ነገር ይዘሽ ግቢ። ህዝቡ የሚወደው ማለት ነው መልእክቱ። አንቺ የምትወጂው ሳይሆን ህዝቡ የሚወደው ነው። እሺ አለኝ። ሲለኝ አሀ እሺ በቃ አስተካክለዋለሁ አልኩት። ይሄንን ብሎኝ የሚገርምሽ ጠፋ። የመዝሙር ቤቱ በቃ ግቢ አለኝ ማለት ነው። እሺ ጠፋ። ከዛ ስደውል ለስልክ አያነሳም ምናምን አልፈለገም ማለት ነው። ታውቁት ኡፋይ ብዬ አሁንም ያ ልጅ ተይው እሱም ቢካለ ሌላ ሰው ላናገርልሻለኝ ሌላ ሰው አናገራለኝ። እሱ በጣም ደስ አለው። በቃ ወደደ ነው እኔ አይ ገና ሳይሰማው ምንም ችግር በቃ እሰራዋለሁ እኔ አለኝ። 10 ሺህ ብሩን ልክፈልና እንደዛ እሱ እንዳለው በቃ ፈርሚልኝ አለኝ። ችግር የለም ሳብል ላይ ፈረምኩለት ማለት ነው። ከዛ ሳምፕል ስጭ አለኝ። ሌላ ስቱዲዮ ነው ይሄ ደግሞ። እጂ 1/4 መዝሙር ሰጠው። እሺ እሱ መጣና እስቲ ስማማ 3000 ብር ቀብድ ከፍሎልኛል። ልስማዋለና ከሰማ በኋላ ለልጁ ሙዚቃ ለሚጫወተው ልጅ አይመስጥም አቦ መዝሙሯ እግዚአብሔር ቤልን ሲያስተፋልኝ እኮ ነው እውነት እኮ ነው። እና ሰማሽው አንቺ ደስ ይል በቃ እሱ ልጁ ነው የነገረኝና በቃ አይመስጥም አለኝ ልጁ። ሰው ይሄ ሰባሪ ቢጣው ነው የሚለው መዝሙር ማለት ነው። በቃ የመጨረሻ እኮ ሳምፕሉን ኢቭን ስትሰሚው እምባሽ ነው የሚመጣው። ጥሩ ነገር ነው። ጌታ ነው እግዚአብሔር አልኩሽ እኮ። ከዛ ልጁ ደወለልኝና አዲስዬ በቃ አልፈለገውም አለኝ። እንዴ ለምን ስለው አይመስጥም አለ በቃ። እና ቀብድ ከፍሎኛል በግልጽ በቃ ይሄን ያለኝ እና ቀብድ ከፍሎኛል ቀብዱን ወደ ሌላ ሰው አዙርልኝ ብሎኛል እና ስራው ይቆማል። እንግዲህ አስቢ ችግሩ አለ ምን አለ እና ሁለቴ ፌል አረገ። በዚህ ላይ ገንዘብ ፈልጌ አይደለም ሰራው እነሱ ወስደው እንዲሰሩት ነው ይሄን ሁሉ ነገር በቃና ወይ ይደከመኝና በቃ እንዲህ አልኩት፣ እስቲ አትደምስሰው በቃ ፋይል ውስጥ ዝም ብለህ አስቀምጠው ቦታ ይዝባል ስለው አይ አለኝ። በቃ አስቀምጠው እግዚአብሔር ይከፍልልኛል በቃ ይከፍልልኛል አስቀምጠው አልኩት። እሺ እኔ እኮ በወቅቱ ምንም መበላው የለኝም። ከዛ በጣም አዘንኩ። እግዚአብሔር በእኔ ፕሮግራም የለውም ከደመሰሰም ይደምስሰው ብዬልሽ ቁጭ እንዳልኩ በሁለተኛው በሶስተኛው ቀን ዳኒ ይባላል የመጨረሻ ባለ ሁለታዊ ነው። በዚህ አጋጣሚ ታንኪ ልለው ፈልጋለሁ። ጀርመን ሀገር ነው የሚኖረው። እሱ እኛ ሚኒስትሪ ይመጣል እና በአመት አንድ ጊዜ ከእኛ ሚኒስትሪ ጋር ክሩሴድ ያደርጋል። ከፓርትነሮቹ ጋር ይመጣል። እኛ ነው የኛ ሚኒስትሪ ይረዳል። እና እንደ አጋጣሚ እሱ መጣ እንዲት ብሎኝ ልጁ ከሶስት ቀን በኋላ ማለት ነው። እሺ ከዛ መጣና ክሩሴድ አዘጋጅቼ ነበር አገልጋዮች ከሌና ከሌን አስይዤ ነበር ሰረዙብኝ ፕሮግራም እና ክሩሴድ ነው ምንድነው ማረገው አሁን በዚህ አጋጣሚ ዘማሪ ኬት ይገኛል እያለ በቃ ይጨናነቃል። እኛ ቢሮ መጥቶ እኔ ዝም ብዬ ጽፋለሁ። ከዛ እዮብ የሚባል ልጅ አብሮኝ የሚያገለግላል እሱም ዘማሪ ነው። እንዴት ይሻላል አሁን በዚህ ሰዓት ዘማሪ ኬት ይገኛል ወይኔ ጉዴ ይላል ሰማ
ሰሞን ዴ ዳኒ አዲስ እኮ ትዘምራለች እንዴ? አዲስ ለምን ይዛት አትሄድም ይሏል። የቱ አዲስ? እሷ ትዘምራለች አለኝ። አዎ አልኩት። እሺ እንግዲህ በቃ ተዘጋጅ አንሂድ። ከመጡ መጡ፣ ከመጡ ትዘምራለች አለኝ። እሺ አልኩት። እሺ ክሩሴድ ነው ጅማ ነው። አዎ ከዛ አጋሩ ነው። ከዛ በቃ ሂጂ ወደ ቤትሽ ልብስሽን አዘጋጅ፣ ምክንያቱም ነገ አርብ ነው ሐሙስ ነው እንግዲህ የተባልኩት። ሄድኩና የታጠበው ነው ዛረኩኝና ሄድኩኝ ክሩሴድ ነው። ዘማሪም የለም የመጣ ዘማሪ የለም። አርብ ነው የመጀመሪያ ፕሮግራሙም ለኔ የተሰጠኝ ትልቅ ህዝብ ነው። ከዛ ሄድኩና የዘመርኩትን መዝሙር አስታውሰዋለሁ። እግዚአብሔርን ባርኪው ነፍሴ የሚል ነው። ፒቻ ሲያስኩና በፍርሃት መንፈስ ያው ድፍረቱም አይኖርሽ ያው ማይክሽ ስዘምር ብቻ ስቆም ምንም አይደለሁም፣ ግን እንዲሁ ምህረቱ ይረዳኛል። በቃ ምን እንደሚሆን እኔ ማይክ ይዤ መቆሜን ነው የማውቀው፣ ግን እግዚአብሔር አልፎ ብዙ ነገር ሲያረጋ ያለው እና እየዘመርኩ በቃ መንፈስ ቅዱስ ሰው ይሞላል ኃይለኛ ጊዜ ሆነ። ከዛ አቋርጬው ቁጭ አልኩኝ አስታውሳለሁ። ከዛ መጣና ዳኒ አታቋርጭው እንደዚህ አይነት እንትን እያ አታቋርጭው እሺ አልኩና ማይክ ስዘምር ብቻ ልዩ ጊዜ ሆነ። ከዛ ፕሮግራሙ አለቀ። ዳኒ ይፈልግሻለሁ አለኝ። አገኘም እንግዲህ የዛን ቀን ነው ያየኝ። ፈልግሻለሁ አለኝ። እኔ ስለው በጣም የሚገርም ጸጋ ነው ያለብሽ፣ ካሴት አለሽ አለኝ ሲለኝ፣ ኧረ የለኝም። ውይ ካሴት ለመስራት እቅድ የለሽም ሲለኝ፣ አይ የለኝም። ምክንያቱም በጣም ተስፋ ቆርጫለሁ፣ እንትኑ ይደክምሻለሁ። ወይኔ ያለና ለምን ግን አሰሪም አለኝ ሲለኝ፣ ብር የለኝም አለ ሰላም ያለና ምን ችግር አለው ታዲያ? ስንት ነው ቀብድ ነው የሚከፈለው አለኝ። ቀብድም አለው 10,000 ብር ነው አልኩት። በቃ ችግር የለውም እኔ ጀርመን ሀገር ሄዳለሁ፣ እንደ ሄድኩኝ ኢሜል አድርግልኝ፣ ግማሹን እንኳን ባይሆን እከፍላለሁ አለኝ። እሺ አልኩት። ያው በቃ ልቤንም ብዙ አልጣልኩም ወደ ቤት የመጣው። ከዛ እዮቤ ሰምቶ ነበር ጓደኛ። ከዛ አዲስ ለምን ኢሜል አታደርግለትም አለኝ ሲለኝ፣ እሺ በቃ አልኩና ዝም ብዬ ዳኒ ደህና ነው ወይ እንደምን ነው ብዬ ኢሜል ሳደርግለት ወዲያው መለሰልኝ። እሺ ያን ነገር እንዴት አረግሽው ሲለኝ፣ በቃ ያው እሺ እጀምረዋለሁ ስለው፣ አሁኑኑ አብርሃም የሚባል ልጅ አለ ሂጂና ከሱ ላይ 3,000 ብር ውሰጂ አለኝ። ስልክ ቁጥሩን ከታይ ጻፈልኝ። በቃ ታንኪ ብዬ ከዛ ልጁ ጋር ደወልኩኝ። 3,000 ብር ጭንቆ ነው አይገርም አይገርምሽ። ከዛ ሄጄ ልጁ 3,000 ብር ሰጠኝ፣ ተቀበልኩ። የቤት ኪራይ መክፈል አላማረኝም የሚገርም። አዎ እኔ የምበላው የለኝም። ቀጥታ ሄድኩኝና ከፈልኩት ለልጁ ማለት ነው። እንደዛ ፕሮሰሱ ተጀመረ። ከዛ በኋላ እንግዲህ 3,000 ብር ከፍዬ ስንት ይቀርብኛል? 7,000 ብር ከየት ይመጣል? በቃ ከዛ በኋላ ከዳኒ ጋርም ተጠፋፋን። ረጅም ጊዜ ሆነ፣ 2 ዓመት አለፈ። እግዚአብሔር ግን ደጋግሞ ይናገረኝ ነበር ካሴት እንደሚያወጣው። ከዛ በቃ በእንደዚህ አይነት ነገር እንዳለው እህት አለችኝ አላልኩሽ? እሷ ውጪ ነው የምትኖረው እና ልትመጣ አንድ ሳምንት ሲቀራት ደወለችልኝ። አዲስ ደህና ነሽ? እንዴት ነሽ? ኑሮ እንዴት ነው? ምናምን አለች እና ካሴቱ እንዴት ነው አለች። ው የእሱ እኮ በቃ አንድ ወዳጅ እንደዚህ ከፍሎልኝ እንዲሆኑ በቃ አሁን 7,000 ብር ይቀራል፣ አልሰራሁትም ተውኩት አልኩ። 7,000 አለች። ና እንዴ ትንሽ ብር በይሮ እኮ ትንሽ ነው፣ በቃ እኔ ከፍለዋለሁ አለች። እና ሳምንት እመጣለሁ በቃ እንትን በይው አለች። በሳምንቱ መጣች፣ ይዘሽኝ ሂጂ አለች። ያ ሙዚቀኞች በጣም ያስቸግራሉ። ቀጠርኩት በቃ በደንብ ገንዘብ ሰጥሃለሁ ችግር የለም አልኩት። ቀጠርኩት ያው ደበቀኝ እሷ ነሽ የመጣው። ከዛ ለምንድን ነው ማሰራላት ለምንድን አንገላታታለ ምናምን ብላ ቆጥታው፣ ከዛ ሳንቲም ምናምን ሰጠነው። ስራው በዛ ተጀመረ። በሳምንት ውስጥ ስካ ሴቱ አለቀ ማለት ነው። ሳምንት ባልሞላ ጊዜ ውስጥ ማስተሩን ነሽ የመጣው። ከዛም ቢሆን ጥሩ ነው ማስተሩን ልሸጥ ያው አልቆ ማለት ነው። መዝሙር ቤት ሄድኩ። እኔ አላቅም ከዛ በፊት ቢዝነስ ማንም አለው ማስተር ትገዛለህ በጣም ፔንፉል ነው። ይሁን 5 ሳንቲም ስጥኝ ብለሽ ምንም አይነት ነው በቃ የሚያደርጉት። መዝሙር ቤት እየዞርሽ ስማ። እሺ እ ይሁን እ ማስተር ኦ በስማ ምን ጌታ በጣም ዋጋ ከፍያለሁ። ከዛ ስቁብኝ አረቀቀስ ብለው ማስተር ምናምን ብለው ብዬ ድንግጥ ብዬ ማስተር አይሸጥም እንዴ ማምዬ፣ አንዱ መስኮች ደግሞ ገባለሁ። ከዛ ፌሳቸው በጣም ከባድ ስለሆነ ይህን ነገር መቋቋም አልችልም ብዬ ወደ ቤት የተመለሱ። ከዛ አንድ አየህ ከሚባል ዘማሪ ያለ ወዳጄ ነው፣ በጣም እግዚአብሔር የተጠቀመበት ወንድም ነው። ደወለልኝና አዲስ ካሴቱ እንዴት ሆነ ሲለኝ፣ አረ በስማ
እዛው ሙዲ ሰው በጣም ተቸግሬ ነበር ምናምን ስለው ችግር የለም ነኝ እኔና አንቺ አብረን እንሄዳለን አለኝ። ማስተር አይሸጥም አይገዙም። አዎ አንቺው ማድረግ ያለብሽ ውክልና መፈለግ ነው አለኝ። አዎ ራስሽ ነሽ መፈልግ የራሴ ልበት ነው ስለው አዎ ማንንም ሰው እንደዛ ነው የሚሄደው ማስተር እኮ አይሸጥም አለኝ። እንግዲህ ሌላ 10 ሺህ ብር ሊፈልግብኝ ነው የዛን ያውም ደግ ጊዜ ነው እንዳውኑ አይደለም እና ወይ ጉድ አንድ አሁን 10 ሺህ ብር ደሞ ኬን ነው ማመጣው አልኩና እንዴት ሆነ ስትለኝ እህቴ ኧረ እባክሽ ሌላ 10 ሺህ ብር አሉኝ ስለ ወይ ጉድ አይሽ 10 ሺህ በቃ እኔ እሰጥሻለሁ አለች። እግዚአብሔር አስነሳልሽ በጣም ከዛ ወዲያው 10 ሺህ ብሩን ሰጠችኝ። ማተሚያ ቤት ሄድኩኝና ስራ ጀመርኩኝ። ከዛ ፊት ግን የት መሄድ ነበረብኝ መዝሙር ቤት ውክልና ነኝ እንሄዳለን። ከዛ ሄድኩኝ መጀመሪያ መዝሙር ቤት ይሄን አለጅ እኮ ወዝ ነው ደህና ናችሁ እንደምን ናችሁ አንድ ቁጥር ካሴ ነበረኝ እኮ ተሸጠ እንዴ ምናምን ልልና ከዛ በዛ ያግባባቸው እቺ ልጅ ታቋታላችሁ ምናምን እንግዲህ ይባርከው በጣም እንትሩ ነው ያቀዋል ታዲያ አልችልበትም ነው አይ ይላሉ በቃ ውክልና ፈልጋ በጣም ብታዩ ቆንጆ መዝሙር ነው ውክልና ፈልጋ ምናምን ይላቸው የሚታወቅ መዝሙር አላት ይላሉ አይ ይላል አይ ሶስት መዝሙር ቤት በተከታታይ እንደዛ ጠይቃን ይላሉ ከዛ ሰለቸኝና እኔ ዳ የለብኝ ብድር የለብኝ ለምንድን ነው ይሉ ዋጋ ከፍለ በቃ አልተሳካም አይደለ ወደ ቤታችን እንደታልኩት አንድ መዝሙር ቤት ቀርቷል እዛ ንግባለ ጎትቶ የመጎተት ያህል የት ያስገባኛል ኬብሮ መዝሙር ቤት ኬብሮን ስገባ አለሙ ነው ቁጭ ብሏል ባለቤቱ ከዛ ሄድ አንተ ጠይቀኝ ማን ጠይቀኝ ብዬ ዳርኩ እሱ ገባና ደህና ነህ እንደምን አለሙ ደህና ነህ ብሎ አወራውና ከጨረሰ በኋላ እኔ ተጠራው ማለት ነው ገባው እሷ ናት አየኝና ጌታ ይባርከው እኛ እኮ አገልግሎት ነው በቃ እኛ እንደ አገልግሎት ስለምንቆጥረው እሆንሻለሁ አለኝ። አላማኩት ላርገው በስማ ስለው አው እንዴ ያርገው አለኝ። በጣም ይሄድኩኝ በኬብሮን ስም አደረኩኝ ከዛ ማስተሩን ሰጠሁት። ከዛ ያው ዲስትሪቢዩት ተደረገ ካሴቱ አይተሽ እንደሆነ ቀስ እያለ ነው የተወሰነ እንትን ብዙም አይከፈትም ነበር። ከዛ በኋላ በቃ ያው እንደምታቂው እግዚአብሔር ምህረት አረጋግልኝና ካሴቱ ወጣ። ከዛ ማስተሩን ያው እንግዲህ አጫርቼ ሸጥኩት ማለት ነው ሸጬ ሲበቃኝ ማስተሩ ድንገት የሚገርም 10 ሺህ ብር ነበር የለመንኩት። እግዚአብሔር ግን ቸር ነው ምናም ብለው መልሰው በቃ ያ ማለት ነው ኢየሱስ ጌታ ነው ጌታ ማለት እግዚአብሔር ክብሩን ይሰጥ። እስኪ ላላድዬ እግዚአብሔር ይመስገን እኔ ጥያቄዎቼን ጨርሻለሁ። አንቺ መጨመር ነገር አልሻል እንግዲህ አንቺ ከስጦታዎቻችን ማከል ደሞ አንቺ አንዷ ሆነሽ መተሻል። እግዚአብሔር ይሰጠን ምንም ማይካድ ማለት ነው። ጌታ ዘመንሽን ይባርክ ልጆችሽን ይባርክ ዳርሽን ይባርክ ገርግዴ ቀራው አገልግሎትሽ ደግሞ የተባረከ ይሁን። በጣም በግልጽነትና ደስ በሚል ሁኔታ ነው ስናወራ የነበረው። በቃ ዛሬ እዚህ ደርሰሽ ደግሞ ለበረከት ሆነሽናል። አንድ አገልጋይ ምን አለችኝ በቃ ያለፍኩት መንገድ አለች ለካይን ክብር ሊያመጣ ነውና እነዛ 8 አመታቶች በቃ ሳይው ይሄ የመጣውን ክብር ሳይው ትንሽ ነው አለች ያለፍኩበት ትንሽ ነው አለችና እንዳመከራ እንዳለፈው አድረሰዋለ ስለዚህ አዎ ትዝም አይልሽም አንዳንዴ በጣም ምን ነበር እንኳን ብለሽ ነው ቆምጣ ያስረሳል እግዚአብሔር። አዎ ብዙዎቻችሁ እንግዲህ በየቤታችሁ ናችሁ ይሄን ፕሮግራም ትከታተሉ ያስረሳችኋል። እግዚአብሔር መልካም ነው። አድዬ በጣም እንወድሻለን። ተባረኪ። የተወደዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር ስለነበረ በጣም እናመሰግናለን። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። የዛሬውን በዚህ አጠናቅቄያለሁ። ሳምንት ደግሞ ከሌላ እንግዳ ጋር እንደገና ተጠብቃችኋለሁ። አስተያየቶቻችሁን አከብራለሁ። ደውሉልኝ፣ በፌስቡክ ጻፉልኝ፣ ይቀበላለሁ። በእያላችሁበት ሰላም ለእናንተ ይሁን። ተባረኩ። አመሰግናለሁ። ተባረኪልኝ። ተባረኪ።